ያለ ጥንቃቄ ይሄን ጉዳይ ሲይዙት ማየት ያሳዝናል። ሪሊ እነዚህ መግለጫውን የሰጡት ሰዎች ከልባቸው ነው አይደለም ምን ጥያቄ አነሳለሁ? አሪፍ ነው ይሄ አፕሮች፣ ይሄን አፕሪሼት አረጋለሁ። አሁን እነዚህ ጋዜጠኞች ተገደው ነው ፈርተው ነው ፈቅደው ካድሬዎች ስለሆኑ ነው እርግጠኛ አይደለሁም። አሸባሪው ህወሓት ፋሽስቱ ያብይ አህመድ ቡድን ማለት አልፈልግም። አንተ ቆሻሻ ያልክ ሰላማዊ ድርድር አይኖርም። አገሩ ሰላም ሆኖ ሲረጋጋ ገና ምናቀው እውነት ነው የሚሆነው። ራስን መከላከል ግድም የሚሆንበት ሁኔታ ላይ ስለምንም መነጋገር አትችልም። ተኩስ ማቆምን በተመለከተ ሲካካዱ ነው የምንሰማው። ለፈረንጆቹ ነጥብ ለማስቆጠር ነው ሲሄዱ ምናየው። ሞት ለህዝቡ አይደለም። እኔ ይሄ ጥሩ አዝማሚያ ነው ብዬ አላስብም። በኢትዮጵያውያን መደራደር ይቻላል። ያስከው መደራደሪያ ነው እንጂ ዋት ማተርስ ማን ያደራድርሃል አይደለም። ዳኛ አይደለም እየመረጡ ያሉት። እያንዳንዱ ቀን ባለፈች ቁጥር የሚጎዳ ዜጋ እንዳለ ግምትስ መክተት አለባቸው። ፕሪንሲፕልም ህግም ፈርሶ ነው ጦርነት ውስጥ የገባው። ከቲፒኤልኤፍ ጋር ስላልተግባባ ያጠቃለው የትግራይ ህዝብ ሰላማዊ ሰው አካውንት ይዘ መቀጠል አግባብ አይደለም። እስከ መቼ ነው በዚያም ይደራደርም ይያሉ? ግን ስንት ጊዜ ሆናቸው? ህዝብ ምን አቅም አለው ሲንገረኝ እንዴት ምን ቢሚለው? የትግራይ ህዝብ የቲፒኤልኤፍ ተቃራኒ አቋም ነው ያለው ብለን እናስብና ምን እንዲያደርግ ነው የምትፈልገው? ከታጣቂ ጋር ወጥቶ እንዲተናነቅ ነው? ሁሉንም ፓወር ሁለቱም ይዘውታል። 3 አመት ከምንዋጋ አይደለም 3 ቀን ከምንዋጋ 10 አመት መደራደር ልክ ነው? ታዲያ ጦርነትን የምትሸሸው ለምንድን ነው? ሰው እንዳይሞት አይደል? የውጭ ኃይሎች ጦርነቱን እንደሚፈልጉትና እንደሚያባብሱት እየተናገርክ እንደገና ከውጭ ኃይሎች የፋይናንስ ድጋፍ መጠየቅ እኔ አግባብ ነው ብዬ አላስብም። እኔ በሚባለው ልክ ኢትዮጵያ ጠላት አላት ብዬ አላምንም። አገሩ ደሃ የሆነው ዜጎቹ ደሃ ስለሆኑ ነው። ይሄ ሰላም የሚያስፈልገው ለኛ ነው እንጂ ለአውሮፓ ወይ ለአሜሪካ አይደለም። ከወራት በፊት እኮ ጠላት ነበሩ። ሰላም ለመፍጠር እኮ አንድ አዳራሽ ውስጥ መገኘት ብቻ ነው የሚያስፈልገው። ወደዚህኛው ሆነ ወደዚህ አስተዳደራዊ ክልል ነው ወደሚል አሳሰብ ትመጣለህ። ቲፒኤልኤፍ ጋር ያለው ችግር ስለተፈታ ከኦሮሞ ነጻነት ሰራዊት ጋር ያለው ችግር ይፈታል ብዬ አላስብም። የሆነ ቀን ኦነግ ሸኔ እንደምስሸዋለሁ ከኦሮሞ ነጻነት ሰራዊት ጋር እደራደራለሁ ብሎ ሊመጣም ይችላል ብዬ እገምታለሁ። እሱማ እንደ መደምሰሱ ቢሆን እኮ እስካሁን ድረስ አልቆ ከተበድሮ ላይ የደመሰሰ ሊመስል ይችላል። የመንግስት ነው ሁሉ ደመሰሰን ስለሆነ ጅሎች ጅላጅሎች እና ጅላንፎች ብለህ የምታልፈ አይደለም። የኢትዮጵያ ችግር እሳቸው ያሰቡት ጅሎች እነማን እንደሆኑ አላውቅም። እኔም ማስባቸው ጅሎች አሉ። ሁሉም የራሱን ጅል ጅላጅም ጅላንፎ እያሰበ ሆን ይልም ይችላል። አባቶቻቸውን ነው እየሰደቡ ያሉት። አያቶቻቸውን ነው እየሰደቡ ያሉት። በዚህ ልክ የምትንቀውን የምታጣጥለውን ህዝብ መምራት ከባድ ነው። ምንድነው ፋይዳው? አንድ ነገር ስንናገር የነግሩ የመጨረሻ ግብ ይኖረዋል። ግቡ ምንድነው ብዬ ሳስብ ግብ አጣውበት። አስቻይ ከባቢ መፍጠር የማስራ ነው። ስለ ስራ አጥነት ምን ያህል ጊዜ ተናግረው ያውቃሉ ጠቅላይ ሚኒስትሩ? አንድ ዩኒቨርሲቲ ሌክቸረር 4 ክሬዲት 5 ክሬዲት አይደለም አንድ ክሬዲት ለማስተማር ስንት ሰዓት ያነባል? ካለመረዳት ከሚሰሩት ስራ አንጻር የሚከፈላቸው ደሞዝ አሳዛኝ። ብታምንም ባታምንም አንዶ ሙሉ ዲፕረስድ ሆኛል። ትልቁ ደሞዝ ከፋይ መሆን የነበረበት መንግስት ነው ብዬ ነው የማምነው። በሀብትም ያለ ሀብትም ያሉ ሰዎች ከመንግስት ሳይገናኙ ስራ መስራት አይችሉም። በተቃራኒው የኤንጂኦ ስራ የበጎ ፈቃድ ስራ ነው መሆን ያለበት። የደሞዝ ጭማሪም ሶሉሽን ነው ብዬ አላምንም። ሌሎች ሶሉሽኖች አሉ። ህዝቡ ማን ነው ነው ከልደታና ከቂርቆስ ሄደል ትከራከር የምትችለው? የካ ክፍለ ከተማ ህዝብ ተበደልኩ ተጨቆንኩ ካለ ብቻ ነው። ወደዛ ክልል መሆኑ ወደዚህ ክልል መሆኑ ለኔ ያሳስበኝ። እኔ ከሩቆኜ ያልተናገረውን ሰውዬ ተበድሏል ተጨቆናል ምልበት ምንም ምክንያት የለም። እንዴት ነው የማይመለከተኝ? የቂርቆስ ነዋሪ ለምንድን ነው የማይመለከተው? ወደ ኦሮሚያ ሲሄድ የሚያምህ፣ ወደ አዲስ አበባ ሲመጣ ደስ የሚልህ፣ በዛ በኩል ሆነ ደግሞ ወደ አዲስ አበባ ሲሄድ የሚያምህ፣ ወደ ኦሮሚያ ሲሆን ደስ የሚልህ ከሆነ ይሄ ጤናማ አስተሳሰብ አይደለም። ኮየፈጬ ሊገባ የነበረው የኮንዶሚኒየም ነዋሪ አነጋግረዋል ወይ ነው። ኦሮሚያ ክልል ከቆዳ ስፋቱ ጋር ከለማው በላይ አዲስ አበባ ውስጥ ለምቷል። ሰበታ ብትጠይቀው ወደ አዲስ አበባ መሆንን ነው የሚመርጠው። የአስተዳደር ወሰን ሪሊ አስተዳደር ወሰን ነው ወይ? አዲስ አበባ ለብቻው የተለየ መብት ሊኖረው አይገባም። ኦሮሚያ ለብቻው የተለየ መብት ሊኖረው አይገባም። የአንድ ሰው ሉዓላዊነት ሳታከብር የክልል ይሁን የሀገር ሉዓላዊነት ልታከብር አትችልም። በገበሬውም ችግር አይደለም፣ ቤት በሰራውም ሰውዬ ችግር አይደለም። ይሄ ነገር የተፈጠረው በአመራር ችግር ነው፣ በመንግስት ችግር ነው የተፈጠረው። መፍትሄ መስጠትም ካሳ መክፈልም ያለበት መንግስት ነው እንጂ አዲስ አበባ አይደለም። የአዲስ አበባውን ኮንዶሚኒየም ስለነጠቅ የገበሬው መብት አታከብርም። ቀጣዩን መሬት ጠይቆ በእጅ እየጠና ያለ ሰውዬም ሊሆን ይችላል፣ አናቅም።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን ከረማችሁ ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሰርገኛ ወጎች ፕሮግራማችን ነው ከፕሮግራማችን ጋር እስከ መጨረሻ ድረስ አብራችሁ እንድትሄዱ ጋብዛለሁ ለቻናሉ አዲስ ሆናችሁ ሰብስክራይብ አድርጉ እንዲሁም ላይክ እና ሼር በማድረግ ሐሳባችን ለሌሎች እንዲደርስ አድርጉ እንዲሁም ሜምበር ሁኑና የኛ ቤተሰብ ሁኑና በቤተሰብ ደግሞ የሚኖሩ ውይይቶችን የተለያዩ ነገሮችን እናወራሉ ቤተሰብ ሁኑ ጆይን የሚለውን በመጫን እስከ ፕሮግራማችን አብራችሁን ቆዩ ሰላም ሰለይ እንደናቲ እንደናችሁ እንደና ካብ እንደምናችሁ ተመልካቾቻችን እንዴት ሰነበታችሁ ከኛ ጋራ እስከ መጨረሻው አብራችሁት ቆያላችሁ ለን ተስፋ እናደርጋለን ዞትር እንደምንለው በቀና ተረዱን በነገራችን ላይ በቀና ተረዱን ስንል የራሳችሁ አረዳዳ አይኖራችሁ ለማለት አይደለም ወይም የሐሳብ ልዩነት አይኖራችሁ ለማለት አይደለም እሱ እንደተጠበቀ ሆኖ እኛ ምን ሰነዝረው ሐሳብ ከጀርባ ምንም ሞቲቭ የለውም ብላችሁ አስቡ ለማለት ብቻ ነው እንጂ መረዳት የራስ ነው ናቲ ሰላም ታክሩ እሺ የገበያኑ ተመልካቾች በጣም ደስ ብሎኛል ስላገኘኋችሁ ያው ይታችሁን አሁንም ደግሞ በቀና የሚለውን አጽኖ ሰጣችሁ እንድታዩልን እንፈልጋለን ወደ ውይይታችን መግባት እንችላለን ጥሩ ለዛሬ የተለያዩ ጉዳዮችን እያነሳን እንወያያለን በመጀመሪያ ደረጃ በመጀመሪያ ልናየው የምፈልገው ሐሳብ የሰላም ድርድሩን በተመለከተ የሚነሱ የተለያዩ አይነት መግለጫዎች ከሁለቱም ተፋላሚ ወገኖችም ከተለያዩ ኮሚቴዎችም ሐሳቦች ተሰንዝሯልና ከነዛ ሐሳቦች መነሻ በማድረግ እንዳጠቃላይ ከሰላም ከድርድሩ እንጠብቅ ከነበረው ተስፋም አንጻር እናያለን የሚል ሐሳብ ነው ያስቆጥኝ በመጀመሪያ ደረጃ የ ሰላም አማራጭ አብይ ኮሚቴ ያቀረበው ሐሳብ ነበር የህዋት ኃይሎችም በኮማንድ ፖስቱ ቃል አቀባይ በኩል የሰጡት ሐሳብ ነበር የኮሙኒኬሽን ጽፈት ቤትም የሰጡት ሐሳቦች አሉና እንዳጠቃላይ ከጦርነቱና ከድርድሩ አንጻር አሁን ያለንበት ሁኔታ ምንድነው የሚመስለው የሚለውን ሐሳብ በተሰጠበት ዝርዝር ነገር ውስጥ ከመግባቴ በፊት አንድ ነገር ልበልና ከዛ በተናጠል ያነሳን ብናወራ ጥሩ ይመስለኛልና የመጀመሪያው ነገር ይሄንን ድርድር ሳስብ የሚገዳደረኝ ነገር ቢኖር የሚዲያዎቹ አፕሮች ነው በሁለቱም በኩል ያለ ሚዲያ በሚያሳዝን ሁኔታ ከጋዜጠኝነት ይልቅ ካድሪያዊነት አይባቸዋል እንግዲህ ለሰላም ለተኩሳቁም ድርድር ሊካሄድ ነው እየተባልክ ይሄን ባልተረዳ ሁኔታ ነገሩን የሚያበላሽ አካሄድ በሁለቱም በኩል ያለው ሚዲያ ላይ አያለሁኝ በመንግስት ሚዲያ በትግራይ ክልል ሚዲያም በኩል በትግራይ በኩል ያሉት የፋሽስቱ አብይ አህመድ ቡድን ነው የሚሉት ኢቭን መንግስትም አይደለም የሚሉት በኢትዮጵያ መንግስት በኩል ያሉት ልክ እንደ ኢቢሲ አይነት ጋዜጠኞች ደግሞ አሸባሪው ምናምን ነው የሚሉት ሌላ ቢቀር መግለጫ የሚሰጡትን ሰዎች ቶን እንኳን መረዳት የማይችሉ ጋዜጠኞች ያለ ጥንቃቄ ይሄን ጉዳይ ሲይዙት ማየት ያሳዝናል ምክንያቱም ምንድነው የሚፈልገው ነው አልገባኝም አሁን ምን ጥያቄ ያመጣብኛል ሪሊ እነዚህ መግለጫውን የሰጡት ሰዎች ከልባቸው ነው አይደለም ምን ጥያቄ አነሳለሁ ምክንያቱም ከልባቸው ከሆነ እጃቸው ላይ ያለውን ሚዲያ ቶኑን እንዲቀይር ማድረግ አለባቸው በሁለቱም በኩል ለምሳሌ በ ዶክተር ለገሰ ቱሉ መግለጫ ሲሰጥ ወይም በ ቃል አቀባይ ቢለኔ በኩል መግለጫ ሲሰጥ እነዚህ ቃላት አሸባሪው ምን አሚሉ ቃላት አልሰማሁም እንግሊዝኛውንም ተውና አማርኛው ላይ እንኳን ያኛውን የቋንቋ ጉዳይ ነው ብለን ብናስብ አማርኛው ላይ ዶክተር ለገሰ ታጣቂ ነው የሚሉት ታጣቂ ያሉ ነው የሚናገሩት ዳስ አሪፍ ነው ይሄ አፕሮች ይሄን አፕሪሼት አረጋለሁ ግን የሚዲያውን ቶን ለምን ማስተካከል አቃታቸው ምክንያቱም ሚዲያው የሚዘራው ነገር አሁን ዝም ብለው እኛ እዚህ ቁጭ ብለን ኮሜንት እናረጋው ላይ አይደለም ማተኮር ያለባቸው እኛን መቆጣጠር አይችሉም እጃቸው ላይ ያለውን መቆጣጠር የሚችሉትን ቢያንስ
ቶኑ መስተካከል አለበት። የመንግስትን አካሄድና ፍላጎት ባልተረዱ ጋዜጠኞች ኢንተርቪው መደረግ ራሱ ለሁለቱም ወገኖች ራሳቸውን ዝቅም ያደርግ ነው። የመጀመሪያ ሪማርኬዚ ላይ ነው እና የሁለት ሁለቱም ወገን ለርቅ ለሰላም ከሆነ ፍላጎታቸው እጃቸው ላይ ያለ ሚዲያ ቶን ዳውን ማድረግ መቻል አለባቸው። ከጥላቻ ከፍረጃ ነፃ የሆነ ጆርናሊዝም መፍቀድ አለባቸው። አሁን እነዚህ ጋዜጠኞች ተገደው ነው ፈርተው ነው ፈቅደው ካድሬዎች ስለሆኑ ነው እርግጠኛ አይደለሁም። አፕሮቻቸው ግን መሬት ላይ የምናየው ካድሪያዊ ነው በሁለቱም በኩልና ይሄ እንካሰላንቲያው አይጠቅምም ማለት ፈልጋለሁኝ። እኛ እንግዲህ አሁን እኛ ነፃ ነን አይደል? ማንም አዞን አይደለም እዚህ ጋር የምናወራው። እኛ ልንል አንፈልግም። እኔ ልል አልፈልግም። አሸባሪው ህወሓት ፋሽስቱ የአብይ አህመድ ቡድን ማለት አልፈልግም። ምክንያቱም ከመፈራረጅ ወጥተው ተስማምተው ተግባብተው አገሩን ሰላም እንዲሰጡት በስስት ነው መጠብቀው ይሄን ፕሮሰስ እና ማበላሸት አልፈልግም። ለምንድነው የመንግስት ሚዲያ ይሁን የክልሉ መንግስት ሚዲያ ታጥቦ ጭቃም ያደርገው ጉዳዩንና ይሄ ከመንግስቶቹ ከክልሉ መንግስትና ከፌደራል መንግስቱ ፍላጎት የመጣ ነው ካልሆነ ለምንድነው ቶናቹን አስተካክሉ ማለት ያልቻሉት? ቢያንስ እዛ መግለጫ የሚሰጥበት ቦታ ላይ እማነሳው ጥያቄ ነው። አዎ ትክክል። ባይዘ ይሄንን ነገር እኔም የታዘብኩት ነገር ነው። ምክንያቱም የመንግስት የሁለቱን መግለጫዎች ካያ ሁለቱም ለሰላም ፍቃደኛ እንደሆኑ ኢቭን በእኛ መንግስት በተለይ በፌደራል መንግስት ላይ ያለው ሂደት እስከ መጨረሻው ሰዓት ድረስ የሰላም እጃችንን አንመልስም የሚል ደረጃ ድረስ የሰላምን ፍላጎት እንዳለ ነው የሚያሳዩትና ጋዜጠኞቹና እኔና አንዳንድ ነገሮችን ሳይ እኔን ቃላቶች መጠራራቱ ማንንም እንመን የሚልም አንድ ጥያቄ የሚያነሳል። ሁለተኛ ለማህበረሰቡስ ምንድነው ለማስተላለፍ ፈልጉት የሚለውን ክሊር እንዳያረግ የሚያረግ እና ድርድሩንም እንቅፋት የሚሆን ይሆናል ብዬ አስባለሁና ይሄ ነገር ቢቀረፍ ጥሩ ይመስለኛል። በነገራችን ላይ ለተመልካቾቻችን ግልጽ እንዲሆን ናትናኤል እንዴት መጣ ማን ነው ምናምን ውስጣችሁ ጥያቄ ሊኖር ስለሚችል ከአብም ሲመጣ በራሱ ፍላጎት መሳተፍ ፈልጎ ጠይቆኝ ነው የመጣው ማን ነህ ምንድነህ አላልኩትም። ናትናኤልም ሲመጣ በተመሳሳይ ነው። እዚህ ፕሮግራም ላይ አስተዋጽኦ ማድረግ ፈልጋለሁ የራሴም ጥያቄዎች ይኖሩኛል ማንሳት ፈልጋለሁ አለ። ኦኬ ና አመጣሁት። ሌሎቻችሁም እንደዚህ አይነት ፍላጎት ሲኖራችሁ ኮንታክት አድርጉኝ። ይሄ ዝም ብሎ ሳይድ ቶክስ አይጠቅምንም። ዝም ብሎ በጎን እየሄዱ እንዲህ ስለሆንክ ነው እንዲህ ስለሆነ ነው ምናምን እያሉ ግምትን እውነት ለማድረግ ከመድፋፋት ቀጥታ መጥቶ ቻሌንጅ ማድረግ ይሻላል እና ናትናኤል በዛ መንገድ ነው የመጣው። እናመሰግናለን በዚህ አጋጣሚ። አሁን ጎን ለጎን ከዚሁ ጋር ምናልባት ከቅርብ ጊዜ ወዲህ ይመስለኛል እነዚህንም ቃላት መጠቀም የጀመሩት። ይህም ደግሞ ምናልባት የሰላም ድርድሩ አሁን በትግራይ ኃይሎችም በፌዴራል መንግስቱም ፋሽስቱ ምናምን ጁንታ ምናምን የሚሉ ነገሮች ከሞላ ጎደል ቀርተው ነበር ሰሞኑን የመጡትና ምናልባት እነዚህ ነገሮች በቀጣይስ የአካባቢው የሰሜኑ አካባቢ ጦርነት ሊገጥሙ ይችላል የሚል ስጋት እንዳለው ያሳዩናል ወይ? እዚህ ላይ የምትለው ነገር ምን አለ? ያነሳው ጥያቄ እኮ ለዛ ነው። ምክንያቱም ምንድነው ፍላጎታቸው ሁለቱም ወገን? ሰላም ከሆነ የሚፈልጉት ሚዲያዎቻቸውን ሰብሰብ ማድረግ ነው አይደል? እንዴት ነው አንደበትህ ማለት እኮ ነው። የመንግስት ሚዲያ ለመንግስት አንደበቱ ነው። የትግራይ ክልላዊ መንግስትም ሚዲያ አንደበቱ ነው። አንደበቱ ስለሆነም ነው ከሌሎች ሚዲያ መርጠው ለነዛ መግለጫ የሚሰጡት ያሉት። ስለዚህ ከልባቸው ከሆነ መስተካከል አለበት ብያስባለሁ። አንዱ ወደ ሰላም ፍላጎት እንዳለ ማሳያው ካንደበተ ቆጠብ መሆን ነው። ለሌላኛው ወገን ስሜት የሚያስቆጣ የሚቀሰቅስ የሚያበሳጭ ነገር አለመናገር ነው የመጀመሪያው ነገር። ለሰላም ሪሊ ፍላጎት ካለ አንተ ቆሻሻ ያልክ ሰላማዊ ድርድር አይኖርም። ሶ ካንደበት ቆጠብ ማለት ያስፈልጋል ብያምናለሁኝ።
አው እዚ ላይ አክቹሊ ቅድም ካልናቸው ነገሮች አንጻር ነው የሆነ ቦታ ላይ ገድቡ ይዛናል ምንድነው ፍላጎታቸው የሚለው ጥያቄ በጣም ኢምፖርታንት ይሆናል እዚህ ጋር አሁን በናሴ 9 ላይም ትንኮሳ ደርሶብኛል ነው የህዋት ክልላዊ መንግስት ይያለ ያለው ስለዚህ የትኛው ነው እንዳናመን ያረጋን ቬጊ ሆነ ነገርም እንዲኖርና ማህበረሰቡም ባግባቡ እንዲረዳ ያላረገው ነገር ይመስለኛል እንጂ በህዝቡ መካከል ሪሊ በጣም ካለው ከየደረሰ ካለው ጉዳት አንጻር ህዝቡ እርግጠኛ ነኝ ወደ ሰላም ድርድር ቶሎ መጥቶለት ወደ ሰላማዊ ኑሮ እንዲመለስ ፍላጎት እንዳለው እርግጠኛ ነኝ ግን ከነዚህ ወገኖች የሚሰነዘሩት ቃላቶች ሁኔታዎች በደንብ ቢጤኑ ጥሩ ነው እንደርጋ አጽንኦት መሰጠው እሱ ነው አሁን እንደ ሀገር ካለንበት ሁኔታ አንጻር ይሄ ስጋት ምናልባት ገፍቶ ሄዶ ጦርነት የሚከሰከስ ከሆነ ያለንበት ኢኮኖሚ ሲሄንን መቋቋም ይችላል ወይስ ይሄንስ ሪስክ እንዳይመጣ ምን መደረግ አለበት ከተለያዩ ባለድርሻ አካላትም ቢሆን እዚህ ላይ ሐሳብ ሰጥ እኔ በዋነኛነት ባለድርሻ አካላት አርጌ ማስባቸው የትግራይ ክልላዊ መንግስትንና የኢትዮጵያ ፌደራላዊ መንግስትን ዋንኛ ባለድርሻ አካላት እነዚህ ናቸው ብዬ ነው ማስበው ሌላ በሙሉ ወይ እነሱን ደግፎ በለበለው ሚል ነው ወይ እነሱን ተቃውሞ ተውቶ ሚል ነው ስለዚህ እነሱ የሚወስዱት እርምጃ ሌላውን ሁሉ ያረጋጋል ብዬ አምናለሁ እነሱ በተረጋጋ መንገድ መንቀሳቀስ ከጀመሩ ከዚህ በኋላ ጦርነት መሸከም እንችላለን መጀመሪያም ካልቻልንም መሸከም ስላልቻልን ነው አይደል አገሩ በኢኮኖሚም እየተጎዳ ነው የትግራይም ህዝብ የቀሪ ኢትዮጵያም ህዝብ እየታመሰ ነው በተለያየ መንገድ ጥይት አልተተኮሰብህም ከሆነ ተሰደሃል ወይስ ስደተኛ ተቀብለሃል ወይ ዘማቻ ዋጣሃል ወይ ደግሞ የኑሮ ውድነት አሳብዶሃል እና በሆነ መንገድ ያልተነካ ኢትዮጵያዊ አለ ብያላምንም ከዚህ ጦርነት የኑሮ ውድነቱ በሌሎች በታሳብበውም ዋንኛው ምክንያት አርግ የማስበው ነው ጦርነቱ ነው ጦርነት ከሰው ህይወት መጥፋትና ከንብረት ውድመት በተጨማሪ አለመረጋጋትን ይፈጥራል አለመረጋጋት ምርታማነትን ይቀንሳል ምርታማነት መቀነስ ደግሞ የኑሮ ውድነትን ያመጣል ምንም ጥያቄ የለውም ሰዎች ትኩረታቸው ስራ ላይ ከመሆን ይልቅ የጦርነቱ ይቀጥል ይሆን አይቀጥል ይሆን ስጋት ላይ ካሉ ኢንቨስትመንት እንኳን ለማድረግ ከባድ ነው የሚሆነው የት ኢንቨስት እንደምታደርግ ትቸገራለህ በትልቁም በትንሹም ጉዳይ ድፍን ኢትዮጵያ ነው እየተናጠ ያለው ዋንኛውን ጦርነት ብቻ አይደለም ማሰብ ያለብን ከዛ ባለፈም በየቦታው የሚፈነዱ ትናንሽ ግጭቶችም ጥቃቶችም ምናምን አሉ እነዚህ ሁሉ አገር ላይ የሚፈጥሩትን ኢኮኖሚያዊ ጫና ግምቱስ ማስገባት ያስፈልጋል እና እኔ ከዚህ በፊትም ችለን ነው ብዬ አላስብም ምናልባትም እዳውን ወደፊት ነው የምናቀው ለዚህ ጦርነት የዋለው የጦር መሳሪያ እኛም እናመርተው አይደል ሶ በምን ያክል ብድር ነው የተገዛው ምንም መረጃ የለም ምን ያክል የሰው ህይወት ነው ያጣነው ትክክለኛ መረጃ የለም ምን ያክል ንብረት ነው የወደመው ትክክለኛ መረጃ የለም ስለዚህ አገሩ ሰላም ሆኖ ሲረጋጋ ገና ምናቀው እውነት ነው የሚሆነው አሁን በሁለቱም ሳይድ ማየው ይሄ ሸምን መደበቅ አይነት ፈሰቪንግ አካሄድ ነው ይሄዱ ያሉትና አንዱ የሌላኛውን ነው እንጂ የራሱን ያጣውንና የተቸገረውን ነገር እየተናገሩ አይደለም ስለዚህ ቀደማውን ናትናኤል እንዳነሳው የትኛው ወገን ለማመን ራሱ ይቸግረኛል እኔ የተረጋጋ ሁኔታ ተፈጥሮ ነገሮች ተጣርተው በይፋስክናቃቸው ድረስ ሪሊ በሚፎክሩት ልክ ነው ወይ ሁለቱም ወገን በየ ለማሰብ ይቸገራሉ እና ጦርነትን ለመሸከም የሚያስችላቀም አጠቃላይ ኢትዮጵያ አላት ብየን ያላምንም ስለዚህ በተቻለ መጠን ወደ ሰላም መጥተው እኔ ትልቅ ድልም አርጌ ማስበው ምክንያቱ አይደለም ሰበብ ነው ጦርነት ለማቆም ከዚህ በፊትም ተናግሬ አቃለሁ የሚያስፈልገው አንድ ነገር ብቻ ነው ቀድሞ ሁኔታው አንድ ነው ሌላ ቀድሞ ሁኔታ ያስፈልገው አለመተኮስ ነው በቃ ጦርነት ለማቆም አለመተኮስ ነው ቀድሞ ሁኔታው መተኮስ ካቆምክ በኋላ ስለምን መነጋገር ይቻላል ብያምናለሁ እየተታኮስክ ማጣራት መጠየቅ ምናምን ከባድ ነው የሚሆነው ምክንያቱም በሁለቱም ወገን ራስን የመከላከል አቋም ላይ መውደቅ ኢንደሚኒመም ማለት ነው ማጥቃትን ተተን
ራስን መከላከል ግድ የሚሆንበት ሁኔታ ላይ ስለምንም መነጋገር አትችልም። ስለዚህ የመጀመሪያው ነገር ተኩስ መቆም አለበት። ኦፊሻሊ ሆነ በድርድር ላይ የተመሰረተ ለምሳሌ አሁን ተኩስ ማቆምን በተመለከተ ሲካካዱ ነው የምንሰማው። በኢትዮጵያ መንግስት በኩል በተናጠል እኔ ስለፈለኩ አቆምኩት እንጂ በድርድር የቆማ አይደለም ነው እየነገረን ያለው አይደል? በትግራይ መንግስት በኩል በአቶ ጌታቸው ረዳ የመግለጫውን ሰምቻለሁ። ምንድነው የሚመስለው? ከዚህ ቀደም በስምምነት ተኩስ አቆም ላይ እንደነበሩ ነው የሚመስለው የሳቸው መግለጫ። የማን ነው ትክክል? መንግስት ምን ነው ትክክል? አቶ ጌታቸው የሚያወሩት ነው ትክክል? በምንድነው የምናቀው? አሁን በትክክል ተኩስ አቆም ስምምነት ኖሯቸው ከነበረ ለምን ያን ያልነገሩንም የሚል ጥያቄ ያስነሳል። አልነበረም ከሆነ ለምን የነበረ ለማስመሰል ተሞከረ? ብዙ ጥያቄ ያስነሳል። ዞሮ ዞሮ ግን ምንድነው የማጥፋት ነው ብሎ መናገሩ አይደለም ለዚህ ሀገር የሚጠቅመው። በምንም በምንም አርጎ ወደ ስምምነት ደርሶ በሁለቱም ወገን እየተጎዳ ያለው ዜጋ መዳን አለበት ብየ ነው ማሰብ። አገሩም እፎይ ብሎ ወደ ሰላም ወደ ልማት መግባት አለበት። ሰው ጦርነቱን ሳይሆን ኑሮውን የሚያስብበት ጊዜ ሩቅ እንዳይሆን መስራት አለባቸው ብየ ነው ማምነው። አው እዚህ ላይ ከኢኮኖሚው በላይ ደግሞ እኔን የሚያሳስበኝ ምንድነው የእርስ በርስ ግንኙነቱ እና ሶሻል ፋብሪኩ ራሱ ከዚህ በኋላ ጦርነት ከተጀመረ አሁን ያለውን ራሱ በያው በማህበረሰብ ደረጃ ባሉን ባህሎችና ወጎች ወይም ሴቶች ልናጠባቸው ምን ይችላልቸው ጉዳዮች ቢኖሩም ጭማሪ ጦርነት ከመጣ ከኢኮኖሚው በላይ ደግሞ የእርስ በርስ ያለ መተማመኑ ጉዳይ እጅግ ሰፍቶ ይመጣልና ከዚህ በኋላ እኔም ምመኘው ይጓችንን ወጣርገን ቁጭ ብለን ተነጋግረን እውነትም አንድ ጊዜ ውይይታችሁ ላይ ሰማውታል የሰለሞንን ፍርድ አንስቶ የተናገረው ነበር። ምን ማንንም የሚፈልጉት ህዝቡን ነው የሚፈልጉት ሪሊ ወይስ ሌላ ከስልጣኑ ይበልጥባቸው? ስለዚህ ከስልጣናቸው በላይ ወይም ደግሞ ከሚፈልጉት የግል ፍላጎት በላይ የህዝብን ደህንነት በሁለቱም ወገኖች የሚያስቀድሙ ከሆነ ይሄንን መሸነጋገሉን ተትቶ ሪሊ ወደ መሬት ላይ የወረደ እንዳለው ምንም አይነት ለመቀበል ቁጭ ለማለት እንትን ሳይቀመጥ ቅድመ ሁኔታ ሳይቀመጥ ድርድር ቢጀመርና ይሄን ያህል የተለየ ፍላጎት ከሁለቱም ወገን ይሄን ያህል ያራረቅ ያታኩስ ነገር አለ ብዬ አላስብም። ወደ ጠረጴዛ መምጣት ነው እንጂ የሚከብደውና እቺን ጨከን ብለው ቢያደርጓት ዘለቀታይም ለማስተካከል የሚመቻል ብዬ አስባለሁ። ሌላ በሁለቱም ወገን ምናልባት ከአብ ሀሳብ ካለ ከጥልና በዚሁ ላይ መጨመር የምፈልገው በሁለቱም ወገን የሚስተዋለው ምንድነው ለፈረንጆቹ ነጥብ ለማስቆጠር ነው ሲሄዱ ምናየው። ሞት ለህዝቡ አይደለም፣ ለህዝቡ አይደለም። ሁለቱም ወገን አንደኛውን ለማሳጣት እየሄዱ ያሉት ከፈረንጆቹ አንጻር ነው። እንትን መግለጫዎቻቸውን እየቃኙ ያሉት እኔ ይሄ ጥሩ አዝማሚያ ነው ብዬ አላስብም። ሲቀጥል ያደራዳሪ ኦፍ ኮርስ ምንም ጥያቄ የለውም ባደራዳሪው ገለልተኝነት ላይ መስማማት አለባቸው። ግን ያ አደራዳሪ ከየት መምጣቱ ብዙ የሚያሳስብ አይመስለኝም። ዶን ቢቲን የአፍሪካውያን ችግር በአፍሪካውያን የሚለው አይ ሪሊ አፕሪሺየት ዳት። ግን እዛ ጋር ከመድረሳችን በፊት እኮ የኢትዮጵያውያን ችግር በኢትዮጵያውያን ይፈታ ማለት ይቻላል። እኔ ሁልጊዜ ፕሮሞት ማድረገው ኢትዮጵያውያን የራሳችን ችግር መፍታት እንችላለን መደማመጥ ከቻለን ብዬ ነው ማምነው። አፍሪካውያን ይሻሉናል ወይስ የተባበሩት መንግስታት አባል አገራት ወይስ አውሮፓውያን ይኖሩበት ወይስ አሜሪካኖች ይኖሩበት ነው አሁን እየተወዛገቡ ያሉት? ሁ ኬርስ? ካልተስማማ ሁሉንም ዞር አድርገህ ኢትዮጵያውያን ሊያደራድሩ ይችላሉ። በኢትዮጵያውያን መደራደር ይቻላል። ያስከው መደራደሪያ ነው እንጂ ዋት ማተርስ ማን ያደራድርሃል አይደለም፣ ዳኛ አይደለም እየመረጡ ያሉት። እና እንትኑ በጣም ትግስት ያሳጣል። ለሰላም ያለንን ጉጉት ተስፋም ያስቆርጥ ነው አካሄዳቸው። የአደራዳሪ ማለት ዳኛ አይደለም። ያስከውን ፍሬ ሐሳብ እንድትለዋወጥ ፋሲሊቴት የሚያደርግ ነው። ሌላ ታሪክ የለውም። ክርክሩ የራስህ ነው። ያዋጣኛ ላያዋጣኝ የምትለው ራስህ ነህ። ዳኝነት አይደለም የሚሰጠው አደራዳሪው። ልክ ዓለም አቀፍ ፍርድ ቤት ይቀርብ ይመስል እንትና ገለልተኛ ነው እንትና ገለልተኛ መሆን አለመሆን ራሱ ይደዝማተር። ለመነጋገር ፍላጎት ካለ ሁለቱም ቁጭ ብለህ መነጋገር ይቻላል ያለምንም ሶስተኛ ወገን። ሪሊ
ኮንሰርናቸው ለህዝብና ለህዝብ ከሆነ እና ይሄ ዝም ብሎ ጉንጭ አልፋ ፕሮሲጀርን ክርክር ያደረጉ የሚያባክኑት ሰዓት በሰላማዊ ሰው ህይወት ላይ መፍረድ መሆኑን መረዳት አለባቸው። እያንዳንዱ አቀን ባለፈች ቁጥር የሚጎዳ ዜጋ እንዳለ ግምትስ መክተት አለባቸው። ሁለተኛ ባለፈው ማንስቻለሁ በትግራይ ክልል በኩልም ያሉ ሰዎች እንደ ቀድሞ ሁኔታ አርገው እንትን ቀድሞ ሁኔታ አይደለም መሰረታዊ አገልግሎት መስጠት ቀድሞ ሁኔታ አይደለም መሆን የለበትም ነው የሚሉት። ልክ እኮ ነው በፕሪንሲፕል ደረጃ። ግን ጦርነት ውስጥ ስትገባ ፕሪንሲፕልም ህግም ፈርሶ ነው ጦርነት ውስጥ የገባው እና አንዳንዴ ሲቹዌሽንስ ግምቱስ መክተት ያስፈልጋል። you know በልክነኝ ልክ አይደለሁም ብቻ ጦርነት ማቆም አይቻለም። በልክነኝ ልክ አይደለሁም ብቻ ወደ ሰላም መምጣት አይቻለም። የትኛው ልክ ነው የሚሻለው ነው ጥያቄው። ልክነኝ ያልከውን ነገር ይዘህ 6 ወር በሱ እየተጨቃጨክ ሰው ይለቅ ወይስ ትንሽ መለሳለስና ፍሌክሲቢሊቲ አሳይተ ቆጭ ብለህ የተቃራኒውን ወገን ሰበብ አሳጥተ ሰውን ማዳን ነው ፍላጎት። እሱ ነው ማይገባኝ። ቀድሞ ሁኔታ አይደለም መንግስትም ይላል አይደለም ይላል እዛ ቀድሞ ሁኔታውስ የሚገባ አይደለም ነው የሚለው መንግስት። ምንድነው የሚለው? እኔ እምልካቸው ሰዎች ሴፍ መሆናቸውን ማረጋገጥ ያስፈልጋል ከዛኛው ወገንም አይነት ነው የሚለው። ኦኬ ከዛኛው ወገን በደብዳቤ ማረጋገጥ ምን ሰምተናል? ከአውሮፓ ምናምን የሄዱ ሉካን ቡድን ደብዳቤ አስይዘው ላኩም ሰምተናል ዋስትና እንሰጣለን ምናምን። ሶ ዋስ ሮንግ ወዘት መስማማት ያቃታቸው ነው ለኔ ማይገባኝ። ለምንድን ነው በዚህ ላይ ጊዜ የሚጠፋው? ካስፈለገ በትግራይ ክልል በኩል ባለሙያዎቹን እንዲያቀርቡ ማድረግ እኮ ይቻላል። በቃ ለራስ ከዚህ ሰው አልልክም ብለ ከፈራ ከዛኛው በኩል ሰዎች ለምሳሌ መብራት መቀጠል ከሆነ የኤሌክትሪክ ባለሙያዎቹ ከትግራይ ክልል ማድረግ እኮ ይቻላል። ሪሊ ከልብ ከሆነ ይሄ ነገር እየተነጋገሩ ያሉት አይደለም። ባንኪንግ በተመለከተ ትራንዛክሽኑን ሊሚት አድርገህም ቢሆን ከሰዎች ለመኖር የሚያስፈልጋቸውን ብቻ ለቀህ እስክትግባባ ድረስ ማለት ነው። ሰው በገዛ ገንዘቡ ማንንም ሊያዝበት አይገባም። ገንዘቡን በምንም ሪዝን አሸባሪ ያልከው ሰው በህግ ልትል ትችላለህ። የሰላማዊ ሰው ገንዘብ ማገድ ግን ተገቢ አይደለም። ሌላ ቢቀር ግን ኦኬ ይሄን ገንዘብ ወስደው ለአሸባሪ ሊሰጡት ይችላሉ የሚል ፍርሃት ሊፈጠር እንደምችል ይሄ ደግሞ አይካድም ምንም እውነታ ነው። ሊነሱ የሚችሉ ጥያቄዎችን ግምትስ ማስገባት ያስፈልጋል። እንደሱ ካሰብክ ለሰዎች ለመኖር የሚበቃቸው ያክል ለምሳሌ በወር 50 ሺህ ብር ብለ ገድበህ በዚህን ያክል ትራንዛክሽን ባንኮች እንዲሰሩ መፍቀድ እኮ ትችላለህ። ልክ እዚህ መሃል ከተማ ላይ እንደሱ ሆነና ቀይለ በሳምንት ከ5 ጊዜ በላይ ትራንዛክሽን ማውጣት አትችልም። ከ50 ሺህ ብር በላይ ማውጣት በአንድ ጊዜ አትችልም። ልክ እንደዚህ ሬጉሌት አድርገህ መለቀቅ መቻል አለብህ። ሰዎች እንዲኖሩ እድል መፍጠር አለብህ። ከወያኔ ጋር ወይም ከቲፒኤልኤፍ ጋር ስላልተግባባ ያጠቃላይ የትግራይ ህዝብ ሰላማዊ ሰው አካውንት ይዘህ መቀጠል አግባብ አይደለም። ከቲፒኤልኤፍ አይደለም ይሄ መነሳት የነበረበት፣ ከኢትዮጵያ መንግስት ነው ህዝቡ ምን ይበላል ተብሎ ሐሳቡ መምጣት የነበረበትና ሊሚት አድርገህ ሬጉሌት አድርገህ ሰላማዊ ሰዎች ሰርቫይቭ የሚያደርጉበት ያክል ቢያንስ መልቀቅ ተገቢ ነው ብዬ ነው ማስበው። እንደ መንግስት ኃላፊነት ሊሰማህ ይገባል ብዬ አምናለሁና በዚህ እየተወዛገቡ ስንት ወር ነው የሚቆዩት? በትግራይ ክልል በኩል ያሉ ሰዎችስ እስከ መቼ ነው በዚያ ምደራደርም ይያሉ? ግን ስንት ጊዜ ሆናቸው? you see በዚህ ሁሉ ጊዜ ውስጥ የሚያልቀው ሰው አያሳስባቸውም ወይ? ትክክል እኮ አይደለም። እና they have to sit down and talk እንደዛ ብዬ ነው የማምነው። መነጋገር አለባቸው። በቃ መነጋገር ዝም ብሎ ይሄ ፈረንጅ ለማስደሰት ኦር እሱ ነው ለመወነጃጀል ሳይሆን ሪሊ ችግሩን ለመፍታት ከሆነ ሌላም ሶስተኛ ወገን ሳያስፈልግም ቁጭ ብሎ መነጋገር ይችላሉ ብዬ አምናለሁ። እንትሩ እንደውም በዚሁ ላይ እኮ ተጨማሪ ወደ ድርድሩ የገፋቸው ገፊ ሁኔታ በመጀመሪያ ደረጃ እንደኔ ሐሳብ ስመለከተው ምንድን ነበረ ኢንድ ጎል? ምን እናመጣለን ብለው ነው ያሰቡት? የህብረተሰቡን ሰላም እናስጠብቃለን፣ የሞተውን እናቆማለን፣ ውድመትን እናስቀራለን? ድርድሩ ላይ ሊሚቴሽኑ ምንድን ነው? እስከ ምን ድረስ ነው የሚሄደው? ምንድን ነው ፍላጎታቸው? ሁሉም ተመካክሮ አቅሙን ጨርሶ አሟጦ ከአቅም በላይ ሲሆንበት ያቆመ ነው የሚመስለኝ። ብዙ ነገርም እየዋሹን ነው ይሄዱ የነበሩት። ምክንያቱም መንግስት ለድርድር ያው ከአሸባሪ ጋር ድርድር እንደማያደርግ ምናምን እያለ ሲገልጽልን ነው የነበረው። መቼ ጊዜ
ሊሚት እንዳሰመሩ ምን አይነት ነገር እንዳለ እንደው ተስፋችንን በየጊዜው ያደሰን እንዳንሄድኮ መስመሩን ማላሳዩን ነበር። አሁን ሳይስማሙ ሲቀሩ ነው እስረኛ የፈታ ነው ለ ሰላም ድርድሩ ብለን ነው እስረኛ የፈታ ነው መንገድ የለቀቅ ነው እዛ ያን ካለውበት የወጣውትኝ ለሰላም ድርድሩ ስን ነው ለኛ ግን ሲነገረን የነበረው ምንድነው ባለድርሻ አካላት እንደ ህብረተሰብም ቢሆን እነሱ በዚህ ደረጃ ላይ ተስማምተው ጨርሰው ከሆነ የራሳቸውን ሊወስዱና የራሳቸውን ማስጠበቅ የሚፈልጉትን ነገር ሊያመቻቹ ነበር ሳይመቻችላቸው ሲቀር ጦርነት እየጋበዙ ነው ሶ ይህ ህዝብስ ሌላ እንደው ከተፋላሚ ኃይሎች ካመራሮቹ ውጪ ሌላ አካላት የሉም ወይ ይህ ነገር እንዳይሆን የራሳቸውን ሚና መወጣት የሚችሉ ህዝቡን ቢማለት አይችልም ማሳያ ነገር ማምጣት አይችልም እዚህ ላይ የምትሉ አስተያየት ህዝብ ምን አቅም አለው ሲንገረኝ እንዴት ምን ቢሚለው ህዝብ ከዚህ በፊትም ተናግሬያለሁ ካልተደራጀ መሪ ከሌለ ምን አቅም አለው ህዝብ ማለት እኔ አንተ ነን ገና ለተቃውሞ ለሰልፍ ለምናምን ከቤት በር ስትወጣ ቀጥም ያረገ ኃይል ካለ ምን ማምጣት ይችላል ሲንገረኝ ሁለተኛስ ምን አንድ አይነት አላማ ይዘ ነው ህዝብ ሳይደራጅ መሪ ሳይኖረው የሚወጣ ከሆነ አጥፊ ነው የሚሆነው ሞብ ነው የሚሆነው እሺ ሞብ አክሽን ደግሞ አጥፊ ነው ሳታሰላስል በግብታዊነት በስሜታዊነት አካባቢ ላይ ጥፋት ለማድረስ ካልሆነ በስተቀር ምንም አላማ ያለው ዳር የሚደርስ ነገር ልታደርግ አትችልም ስለዚህ ህዝብ ላይ መፍረድ ከባድ ነው በሁለቱም ወገን ህዝቡ ይሄን ያርግ እኔ ግራ ይገባኛል ምንድነው ለምሳሌ ከኢትዮጵያ መንግስት በኩል ህዝቡ እንዲማረግ አለበት ምናምን ይላል ምን እንዲያርግ ነው ያን የታጠቀ ኃይል ወጥቶ ግብግብ እንዲገጥመው ነው የምትጠብቀው አልገባኝም እንትኑን እንተውና ይሄ አላማውን ይደግፋል አይደግፍም እንትተን የትግራይ ህዝብ የቲፒኤልኤፍ ተቃራኒ አቋም ነው ያለው ብለን እናስብና ምን እንዲያርግ ነው የምትፈልገው ከታጣቂ ጋር ወጥቶ እንዲተናነቅ ነው አልገባኝም በባዶ እጁ ምንድነው ማድረግ የሚችለው ሲንገረኝ በዚህኛውም ሳይድ ያለው ህዝብ ምን እንዲያርግ ነው የምትፈልገው ያው ጦርነቱ እኮ ሲገጥመውና አሁን ጦርነት ግባ ሲል ና ሚሊሻ ዝመት ፋኖና ዝመት ና ወጣት ዝመት እያለ ነው ሁሉም እርስ በርሱ እንትን የሚለው ማለት ነው የሚያጋጨውና ኮስቱ የዲሃው ህብረተሰብ ነው እናት በስንት መከራ ያሳደገችው ወጣት ይደርስልኛል ስትል ንብረት ወደመ ቤት እንትን አለ ትምህርት ቤት ወደመ ገንዘብ አለቀ የሰው ህይወት ጠፋ ተቆራረጠ አካለ ጎደሎ ሆነ አሁንም ያንን ህዝብ ነው የሚጠሩት ህዝቡ ሲጠሩት በዚህ ላይ የስካውን ግልጽነትስ ባለማግኘቱ በቃኝ ቢል ግዳጅ ነው ግዳጅ ይመጣል ብቻኛ ኃይሉ የሚመስለኝ ነው ህዝብ ለእንደዚህ ለጦርነት ተሰለፍ ስትለው አልሰለፍም ሊል ይችላል እሱም ግን ለዘለቄታ ያዋጣል ብዬ አላምንም ለምን አልሰለፍም ስትል ደግሞ በተለያየ አስገዳጅ ሁኔታዎች ሊመጡብ ይችላሉ ማትዋጋ ከሆነ ይሄን ነገር አታገኝም እንትኑን ትተን ይሄ አፍሰ ምናምን አስገድደ ማዝመትን ትተን በተለያዩ ጥቅማ ጥቅሞች በፍላጎቶች እነዛን በመከልከል አስጨናቂ ሁኔታዎች ውስጥ ከተው እንድትሳተፍም ሊያደርጉ ይችላሉ ይሄንም ግምት ውስጥ ማስገባት ያስፈልጋልና ህዝብ አቅም ቢስ ነው ነገርኩ በቃ ካልተደራጀ ተመጣጣኝ አቅም ከሌለው ምንም ማድረግ አይችልም አዎ እኔ ሞር እዚህ ነገር ላይ ማየው ምንድነው ህዝብ ስንል ሶል እንዳለው መደራጀት ነው መደራጀት ደግሞ ኢን ሴንስ በፖለቲካ ፓርቲ ውስጥ አሁን ተቃዋሚ የሚባሉት ውስጥ አብሮ የሚሆንና እዛ ላይ የሱን ሐሳብ በእነሱ በኩል ማስተላለፍ የሚችልበት ነበር አሁን አንዱ ሌላው ትልቁ ችግር ሆኖ የሚነሳው ይሄንን ጉዳይ እንደ ህዝቡ ሆኖ ሊጠይቅለት የሚችልና እሱንም ከዚህ ቦታ ፕሮቴክት ሊያደርገው የሚችል ፓርቲስ ካሌለው ድረስ ወይም ደግሞ እንዲህ አይነት ስብስቦች እስከሌሉ ድረስ ሶል እንዳለው ማረግ አንችልም እኔ አንተ ነን ህዝብና 27ቱን ማመት ብታየው የተቋቋሙ ተቋሞች በሙላ መንግስት ላይ ዲፔንድ የሆኑ እነሱ ሳይኖሩ ሲቀሩ እንትን የሚሉ ናቸው ሚላጅቁ አይነት ተቋም ስለሆነ እንትን ያለው ይገባናል እኮ ብዙ ሰው ይገባዋል አይ ቲንክ ያለንበትን ሁኔታ አሁን ህዝቡ በደንብ ተረድቶታል ምን ማድረግ እንደሚችልም ያውቃል ነገር ግን እንዴት ሊያደርግበት መንገድ ግን የለውም እንዳልከው ጥቂት ሰዎች ብቻ ነጥረው ይወጣሉ እነዚያ ጥቂት ሰዎች ደግሞ እነሱ በተለያየ መንገድ መያዝ ይቻላል እና ህዝብንም እኔም ፕሌን ማድረግ ምንችል አይመስለኝም ነገር ግን ሁሉንም ፓወር ሁለቱም ይዘውታል
አሁን ፌደራል መንግስቱም አምስት አመት ተመርጫለሁ ነው የሚለው እኛ ነው እኩል ነው የሚቀመጠው ወይም ደግሞ የሚቀመጠው ያም የትግራይ ክልል መንግስትም በዚህ መልኩ ነው ህዝቡን ያስተራል እኔ ነኝ መልስ ላንተ መሆነ ከኔ ውጪ ሌላ አማራጭ የለም የሚል ሐሳብ ስለመጣ ለሱ የሚያስብ ለህዝቡ የሚያስብ የሚያዝን አካል እስካልመጣ ድረስ ይሄ ችግር ይፈታል በያላስብምና ምን እንደሚፈልጉ እነሱ እንዳልኩ አብረው በጣም ስለቆዩ ይመስለኛል በጣም የመናናቅ አብሮ እንትኔ ማለቱ ስላለ ላለ መሸነፍ ስሜት እንጂ እኔ ሪሊ ጠረጴዛ ላይ ቁጭ ብለው በሚያዩትን ላይቭ ብናይ የተለየ ነገር እና ያለን በያላስብም ግን ፐርሰናል ሆነ ትንሽ ጥላቻ የአናልሸነፍን ባይነት ያቺ ነገር እናት ያዘችውና እዚህ በእነዚህ ውስጥ ተውጧልና ምንም ማረግ ይችላል በያላስብም በዚህ ጥሩ አሁን ለምሳሌ የትግራይ ኃይሎችም በአደራዳሪ ወገን አከሌን መግባት አለበት አከሌ መግባት የለበትም የሚሉት ነገር አለ የፌደራል መንግስትም ከከሌ ውጪ በፍጹም እንዳይደርስ ይላል ከዛ ጎን ለጎን ደግሞ ሌሎች አካላት በፋይናንስ ደግፉን ይላል በፋይናንስ የፋይናንስ ድጋፍ ምናምንም እነዚህ ከአውሮፓ ከምናምን ከሚባሉት እንት ይላል ሶ እኛ ለጦርነት ፈንድ ከማድረግ ወደዛ ሽፍት አድርጎ በራስ አቅም በራስ ፍላጎት ለመወጣት የሚቻልበት ጦርነትን ፈንድ እናረጋለን እንትገደዳለን አምጣ ይሄና ዋጣ ይሄን ስት እኮ እየተባለ በተለያየ ነገር ብዙ ገንዘብን ይበላል ለድርድሩ ፋይናንሱን ወደዚህ ለማድረግ ሐሳብ ማቅረብ አይቻልም ይሄ ሴትሻል መንገድ ሊሆንልን አይችልም ምክንያቱም ፋይናንስ የሚያረግ ሌላ የተልኮ ግልጽነትም ጥያቄ ይመጣል በተዘዋሪ የከለከልከውን ነገር በሚሰጥህ ነገር እያሸማተረ አንተ ወደምትፈልገው ነገር ልትመጣ ስትል እሱ የማይፈልገው ከሆነ ፋይናንሱ ዙር ሊያረግብህ ይችላልና ከዚህም ጋር ተያይዞ አሁን ጠቅላይ ሚኒስትሩም ደግሞ የሚሉን ነገር አለ በትላንትና ውይይት 10 አመት ብንደራደር ብንነጋገር ይሻላል 3 አመት ከምንዋጋ ይሄ ነገር የቱ ላይ እናገኛለን የዚህ መስመር ውስጥ ምንድን ነው 3 አመት ከምንዋጋ አይደለም 3 ቀን ከምንዋጋ 10 አመት መደራደር ልክ ነው በሐሳብ ደረጃ በዛ ልክ ነው ወይ መንግስት እየሰራ ያለው ነው እንጂ ጥያቄ ማንሳት ያለብን ይሄን ሐሳብ ልንገዛውሉ ከጦርነት መነጋገር ይሻላል ግን መነጋገርህ አሁን ባለው ሲቹዌሽን ነው ወይ ነው ጥያቄው 10 አመት ለምሳሌ አሁን የትግራይም ህዝብ በዛ ጋር እየተቸገረ ሌላውም በቲፒኤልኤፍ የተያዙ አካባቢዎች ያለ ቀሪ የኢትዮጵያ ህዝብም አሁን ባለበት ሁኔታ ነው ወይ 10 አመት የምትቆየው ነው ጥያቄው እንጂ 10 አመት መደራደር ልክ ነው 10 አመት ለመደራደር ግን መሰረታዊ የሆኑ ነገሮች የሁሉም አካባቢ ኢትዮጵያዊ ማግኘት መቻል አለበት የመኖር ህልውናው አደጋ ላይ ሳይወድቅ ከሆነ 20 አመትም ተደራደር ልክ ነው ከመዋጋት መደራደር ነው ትክክል ግን ስትደራደር ስቲል ከጦርነት ባላነሰ ሁኔታ ሰዎች እየሞቱና እየተጨነቁ ግን ምን ይለበት እሱ ነው ጥያቄ ማንሳት ያለብን እንጂ በሐሳብ ደረጃ ትክክል ነው 10 አመት እስክትደራደር ድረስ የሚጠፋ ህይወት ካለ ግን ልክ አይደለም ያው ጦርነት ማለት ነው 10 አመት እስክትደራደር ድረስ በረሃብ በችግር ህይወቱን የሚያልፍ ኢትዮጵያዊ ካለ ስቲል ችግር ነው ታዲያ ጦርነትን የምትሸሸው ለምንድን ነው ሰው እንዳይሞት አይደል ጦርነትን የምትሸሸው ለምንድን ነው ንብረት እንዳይወድም አይደል እንዴ ጦርነትን የምትሸሸው ለምንድን ነው ሰዎች እንዳይቸገሩ አይደል እንዳይፈናቀሉ ምናምን አይደል እንዴ ይሄ ባለበት ሁኔታ ለምሳሌ የተፈናቀለ ሰው ባለበት ሆኖ ወደ ነበረበት ሳይመለስ ከሆነ 10 አመት የምትደራደረው ከጦርነቱ ምንም ልዩነት የለውም እንጂ በፕሪንሲፕል ደረጃ ከመዋጋት መደራደር ነው ትክክል ይሄ ጦርነት ሳይነሳ ቢሆን ይሄ ሐሳብ በጣም ትክክል ነው አሁን ጦርነቱ ከተነሳ በኋላ ግን የወደሙ ነገሮች ወደ ነበሩበት መልሰህ ኦር አት ሊስት የሰዎች ህይወት ከዚህ በኋላ አደጋ ላይ የማይወድቅበት ሁኔታ አስተካክለህ ከሆነ ትክክል ነው ካልብልዛ ግን ከጦርነት ብዙ ልዩነት የለውም አሁን ያለው ሁኔታ የፋይናንስስ ሁኔታ ላይ የተልኮ ግልጽነት ይዞ ከመነሳት ጋር ተያይዞ ደግፉን ምናምን እኔ እሱ ሲጀመር አሁን በመንግስት በኩል መሰለኝ መትለኝ አይደል መግለጫው ራሱ እርስ በርሱ ይጋጫል ብዬ ነው ማስበው ለምንድን ነው የሚጋጨው በዚህ በኩል ጣላቶቻችን ምናምን ምናምን ብለህ እየተናገርክ የውጭ ኃይሎች ጦርነቱን እንደሚፈልጉትና እንደሚያባብሱት እየተናገርክ እንደገና ከውጭ ኃይሎች የፋይናንስ ድጋፍ መጠየቅ እኔ አግባብ ነው ብያላስብም ይጋጫል እርስ በርሱ ትክክል አይደለም ሲቀጥል የጣላቶቻችን
እንግዲህ ኢትዮጵያ ጣላት ሊኖራት ይችላል። እኔ በሚባለው ልክ ኢትዮጵያ ጣላት አለት በያላምንም የኛ ጣላታችን ራሳችን ነን ብየ ነው ማስበው። እኛ መግባባት አንድ መሆን ከቻልን ጣላት እኛ የመረጥነው ነው የሚመርጠው። እኛ ያልመረጥነው ሰበብ አድርጎ ሊገባ አይችልም። ሰው መጀመሪያ የኛ ክፍተት ነው ጣላትንም ያመጣው ብየ ማምነው። አለ ብለንም مناسب ከሆነ በውስጣችን ሰላም እንፍጠርና በጋራ እናቆመው ጣላትን እንደሱ ብየ ነው ማምነው። እና ይሄ በዚህ በኩል ጣላቶቻችን ይልክ በዚህ በኩል ገንዘብ አግዙን ትክክል አይደለም። በኢትዮጵያንስ ሊሸፈን የሚችልበት ሁኔታ ቢፈጠር እድሉ ይኖር ይሆን? ኢትዮጵያውያን ሲጀመር ምን አቅም አላቸው? አንኮ ስለዜጎች ከሆነ ምን አወራው? አገሩም አቅም የለውም ደሃ ነው። አገሩ ደሃ ይሆነው ዜጎቹ ደሃ ስለሆኑ ነው። አብዛኛው ደሃ ነው። በግጭት መሃል የሚያተርፉ ጥቂት ነጋዴዎች ፋይናንስ ሊያደርጉ ይችላሉ ጦርነቱን። ስላጠቃላዩ ህዝብ ከሆነ ግን ምን አወራው? ምን አለውና ከምኑ ላይ ነው የሚሰጠው? ለራሱ ለመኖር የተቸገረ ማህበረሰብ ይዘ ደሃ ማህበረሰብ ይዘ እንደገና ጦርነትን ፋይናንስ አርግ ማለት ህይወቱን የሚሰጠው አንሶ እንደገና ገንዘብ ሰጥቶ ይችላል ወይ ነው ጥያቄው። የተራዘመ ጦርነት ውስጥ ብትገባ መቋቋም ትችላል ወይ ነው ጦርነቱን ሳይሆን ድርድሩን ፋይናንስ ቢያርግ። ድርድሩን ፋይናንስ ለማድረግ መንግስት የጦርነት በጀቱን እኮ መጠቀም ይችላል። ምን ያስፈልጋል? ለምድረ ፋይናንስ የሚደረገው ለምን ይጠይቃል ነው እየጠየቀው? ከውጭ ከሆነ የሚጠይቀው ይሄ ሰላም የሚያስፈልገው ለኛ ነው እንጂ ለአውሮፓ ወይ ለአሜሪካ አይደለም። ለምን ይጠይቃል? ገንዘብ ስትወስድ አብራ አሳይመንትም ነው የምትወስደው። ትክክል አይደለም። መስኮ ፍላጎት አላችሁ። ያንን ፍላጎት ለማስጠበቅ ነው። ቀደም ብዬ ነገርኩህ እኮ ነው ጣላቶቻችን ምን አመትለው እኮ እነዚህ ነው አካላት ነው። ከወራት በፊት እኮ ጣላት ነበሩ። አሜሪካ ላይ የነበረውን ዘመቻ እናስተውሳለን እኮ። አውሮፓ ላይ የነበረው ዘመቻ ሰልፍ ሁሉ የተወጣበት አንረሳውም እኮ። you see እነሱ ምራሱ ይመስላል ስለሚራሱ አይደለም። still ጥቅማቸውን አስልተው ስለተመቻቸው ነው አብረውም ይቆሙት። አሁን መንግስት ተለሳልሷል ማለት ነው። ጣላቶቻችን ለኢትዮጵያውያን ሲሆን ጣላቶቻችን ብለህ እየተናገርክ ለነሱ ወዳጆቻችን ብትላቸው ይሄን ማያውቁ ይመስላል ያቃሉ። በአማርኛ ጣላቶቻችን ብለሃቸው በእንግሊዝኛ ወዳጆቻችን ስላልካቸው አያውቁም ማለት አይደለም ያቃሉ። ግን ሁሉ ጊዜም አንደኛ የዓለም አቀፉ ሁኔታ መረጋጋት ለነሱም የሚሰጣቸው መረጋጋት ስላለ፣ ሁለተኛ ኢትዮጵያ ውስጥ ጦርነት ሆኖ መሳሪያ ከመሸጡልህ በላይ ሰላም ሆኖ የልማት ነገሮችን በመሸጥ የሚያተርፉት ነገር ስላለ፣ ሶስተኛ ከቀጣናዊ ፍላጎታቸው ጋር የአካባቢው ሰላም መፍጠር ሌሎች ከሚፎካከሯቸው ትልልቅ ሀገሮች አንጻር የበላይነት ማግኘት የሚያስችላቸው ስለሆነ ዋቴቨር በእንደዚህ ምክንያት ካልሆነ በስተቀር ፍላጎት ጠፍቷቸው አይደለም የምትለውም ጠፍቷቸው አይደለምና ወይም ፍላጎታቸውን ቀይረውም አይደለም። ስለዚህ አግዙኝ ስትል አብርሃም ታስገባውን ጣልቃ ገብነትም ማሰብ ያስፈልጋል። ለሌላ ልትበደር ትችላለ ልትጠይቅ ትችላለ። የራስን ሰላም ለማምጣት ግን ገንዘብ መስዋዕት መጠየቅ ተገቢ ነው ብዬ አላስብም። ለጦርነት ልታውል የነበረውን ለሰላማዊ ማዋል ይቻላል። ከህብረተሰቡ አላቅም ይሄ የሁለት ብር የአስር ብር መዋጮ ከሆነ ያዋጣ ይችል ይሆናል። ያው ሰላሙን ስለሚፈልግ ሲግኒፊካንት የሆነ የበጀት ድጎማ ለማድረግ ግን ያለበት የአገሪቱ ድህነት የህዝቡም ድህነት ስለሆነ ከማን ላይ ነው? ደሃ ከደሃ ነው እየለመነ ያለው እኮ ከምኑ ላይ ሰጠዋል? በተለይ እንደውም ባለፈው ሻንተም ተለው ነገር ባለፈው ጦርነት በነበረበት የነበረን ሞራል እና ምናልባት አሁን ጦርነቱን ቢደገም አለም ደግሞ ሰላሙንም ለማምጣት ያው ፋይናንሱ ላይ ትልቁ ችግር እንደሚሆን ግልጽ ነው። የመጨረሻ ተያይዘን እንሙት ተኩሰነው እንሙት የሚባል ደረጃ ላይ ካልተመጣ በስተቀር ይሄንንም ተረተው በሁለቱም ተፋላሚ ኃይሎች በኩል ጦርነቱን ኮስት ከማድረግ ይልቅ ሰላሙን ኮስት አድርገው የሌሎችን ተጽኖችንም ነጻ ሆነው እንደው ሐሳብ ብቻ አፍልቀውና የተሻለ አትሞስፌር ቢያመጡልን ምኞታችን ነው የሚል ነገር ብዬ በነገራችን ላይ እንትን እኔ ወጪው ራሱ የምን እንደሆነ ግራ እየገባኝ ነው። አካባቢዎቹን መልሶ ለማቋቋም ምናምን ከሆነ አንደርስታንድ አደርጋለሁ። ቃል ለድርድር የሚሳተፉትን ሰዎች ወጪ ለመሸፈን ከሆነ በጣም ቀልድ ነው።
ለምን መሰለቅ አልድ የሚሆነው? ኢትዮጵያ አየር መንገድ ለስንት ካድሬ ነው በነፃ ትኬት የሚሰጠው? አሜሪካ ደርሶ መልስ፣ አውሮፓ ደርሶ መልስ ምናምን። በነፃ እኮ የሚምነሸነሹ ሰዎች አሉ፣ ጀስት ፓፔትስ በመሆን ብቻ። ዛሬ አይደለም ከበፊት ጀምሮ እሺ፣ ምንም የፖለቲካም የኢኮኖሚ ኮንትሪቢዩሽን የሌላቸው ሰዎች ግን ያው ወደ ገዢ ፓርቲ ጠጋ ብለው ሆያ ሆዬ የጨፈሩ ምን ያክል ትኬት ነው በአመት የሚያገኙት? እሱን ተዘጋውና በቃ ለዚህ ፐርፐዝ ማዋል ነው እንትኑን ተተ ነው የሆቴል የምናምን ስፖንሰር ፍለጋ ከሆነ ልናገዛቸው እንችላለን። ለኛኛ ያፈላል ግን ይስማሙልን እንጂ ኬንያም ቢሆን ያፈላል ግን ንገራኝበትም በግል እንኳን ማድረግ ይቻላል። ስንት ቱር ኤንድ ትራቭል የሚሰሩ ድርጅቶች እኮ አሉ ኔጎሼት ማድረግ የሚችሉ ይሄን። እና ይሄም እንደ እሱ ከሆነ በጣም አሳዛኝ ነው። እሱ ከሆነ እየጠየቁ ያሉት ሰላም ለመፍጠር እኮ አንድ አዳራሽ ውስጥ መገኘት ብቻ ነው የሚያስፈልገው። የተጠቀሱት ሰዎች 10 አይሞሉም እኮ አይደል? ከዚህ በኩል የሚሳተፉት ከዛኛውም 10 አይሞሉም። ምናልባት አደራዳሪዎቹ ምናምን ጨምራ በትልቁ 30 ናቸው ብለህ አስብ። እንዴት ነው የ30 ሰው ወጪ ችግር ሆኖ የሁሉ ጦርነት ስታረግበት የነበረ ገንዘብ ሳያሳሳህ እንዴት ነው ለዚህ የምትሳሳው? ሁለቱ ሰው ገን ቢሆን እና እኔ ቀልድ ነው ይመስለኝ አንድ ኩባንያ አንድ ባለሀብት ሰፖርት ማድረግ የሚችለው ነው ወደ ኢትዮጵያ ህዝብ የምትወስደው አይደለም። በማፈላለግም ልናገዝ እንችላለን። ዞሮ ዞሮ ልናገዝ በድርድሩ ጉዳይና በስጋቱ ላይ የመጨረሻ የምትሉት ነገር ከሌለ ለጨርሰው። በቃ የመጨረሻን ድንገት የቅድም ለማንሳት ከነበረብኝ ብያሰብኩት ህዝብ ምን አቅም አለው የሚለው ላይ አንድ የቀረች እንትን የምትኖር ምንድን ነው ይሄ የሰላም ኮሚሽን የሚለው ላይ ከሀሳቡ ወደዛ የህዝብ ሀሳብ ወደ ሰላም ኮሚሽን ላይ ወሩ አጀንዳ የሚሆንበትን ነገር በሚዲያዎች አማካኝነት ወደዛ እንዲደርስ ማድረግ ከተቻለ ደግሞ አንድ ሚንስ ነው ለድርድሩ ለግባት የህዝቡን ፍላጎት ሊያገለግል ይችላል። እና አንድ ያለውን እድል ብዬ ማስበው ህዝቡ የጫና ማድረግ ከቻለ የሰላም ኮሚሽኑ ላይ የብሔራዊ ምክክር ኮሚሽኑ ላይ እዛ ላይ የህዝቡ አጀንዳዎች መካተት ከቻሉ አይ ቲንክ እነ ቢሊዮን የሚያወጥ ያነሳችው አንዱ ሀሳብ ምንድን ነው በድርድሩ የማይሸፈኑ ጉዳዮች በዚህ በኮሚሽኑ በኩል እንደሚሸፈን ስለሚናገር ለዘለቄታዊ ሰላም አይ ቲንክ ያን ላይ ፎከስ አድርገው ሚዲያዎቹም ቢሰሩ አይ ቲንክ ያንን የህዝብን ሀሳብ ማግኘት ይቻላል ብዬ አስባለሁ። ግን አንድ ነገር ግልጽ መሆን ያለበት ድርድሩ አይደለም ለብሔራዊ ምክክር ኮሚሽን የሚመራው። ድርድሩ ሌላ ለብቻው ነው፣ ሁለቱን እንትን እንዳይቀላቀል ነው። ድርድሩ ላይ መፍታት የማይቻሉ ዘላቂነት ያላቸውን ጉዳዮች ነው ወደ ምክክር ኮሚሽን ልትወስደው የምትችለው። ለምሳሌ አሁን ህገ መንግስት ማሻሻል ቢሆን ምክክር ኮሚሽን ጋር የሚሄድ ነገር ነው፣ እዚህ የሚወራ አይደለም። ድርድሩ የሚሆነው የሁለቱም ወገኖች የገቡበትን ጦርነት እንዴት ማቆም ይችላሉ፣ እንዴት ወደ ነበሩበት መመለስ ይችላሉ። ከዚህ ሊያልፍ አይችልም። ከዚህ ያለፉ ጥያቄዎች ነው ወደ ምክክር ኮሚሽን ይሄዳሉ የሚመስለኝ። እኔ ሊሆን የሚችለው እሱ ነው፣ ከዛ ውጪ መሆን አይችልም። ሜጀር የሆኑ የወልቃይትንም ጉዳይ ምክክር ኮሚሽን አይፈታም። ግልጽ መሆን ያለበት የወልቃይትም ጉዳይ አሁን ባለው ሁኔታ ልክ አሁን ክልሎች እንደሚፈጠሩ ያሉት የፌዴሬሽን ምክር ቤት ጋር ነው ማያያዝ የሚፈልጉት የትግራይ ክልል ያሉ ሰዎች። አሁን ይሄ የፌዴሬሽን ምክር ቤት አይሆንም የምትል ከሆነ ወደ ህገ መንግስት መለወጥ ነው የምትሄደው። እሱ ነው ወደ ምክክር ኮሚሽን ሊሄድ የሚችለው። እሱ ደግሞ የትግራይ ጉዳይ ከሌላው ኢትዮጵያ ጋር ወር ከአማራ ክልል ጋር ኦር የወልቃይት ጉዳይ ምናምን ብቻ አይደለም፣ አጠቃላይ ያገሩ የስቴት ስትራክቸሩን ጥያቄ ውስጥ ከተህ ከሆነ እሱን ለማረጋጋት ኦር ለመቀየር ህገ መንግስቱ ነው ለዚህ እንቅፋት ለአገራዊ ሰላም ችግር እየፈጠረ ያለው የሚል ክርክር አለ አይደል? እሱን ወደ ምክክር ኮሚሽን ልትወስደው ትችላለህ። ምክክር ኮሚሽኑ አይደለም የሚወስነው፣ አሁንም ምክክር ኮሚሽኑ ፋሲሊቴት ነው የሚያደርገው። እንደዚህ አይነት ዲቤቶች ካሉ ህገ መንግስቱ መቀየር አለበት የለበትም፣ የወልቃይትም ይሁን የሌሎች ክልሎች ጉዳይ በህገ መንግስቱ መፈታት የለበትም የሚል ጥያቄ የሚኖርህ ከሆነ መጀመሪያ ህገ መንግስቱን ሶልቭ
ማነው መቀየርና አለ መቀየር የሚለው እንዲወሰን ነው ወደ ምክክር ኮሚሽን ሊሄድ የሚችለው እንጂ ኖት ጦርነቱን ከማቆም አለ ማቆም ጋር አይገናኝም። ሌላ አብሮ የሚነሳ ብዙ ጊዜ የስታትስ ኮ አንቴ ኢሹ ይነሳል። ጦርነቱ ከመጀመሩ በፊት ወደ ነበረበት መመለስ የሚል ነገር አለ። ይሄ በሁለቱም ሳይድ መታየት ይችላል። ለክነ ወደ ነበረበት መመለስ አለበት ብለህ ልትከራከር ትችላለህ። ከሌሎች ጦርነቶች የቆሙበት የድርድር ልምድ ተነስተህ ማለት ነው። አይ ልክ አይደለም ልትል ትችላለህ። ሁለቱም ያስኬዳል። ሁለቱም ያስኬደው ለምንድነው? ለክነው ካልክም ወደ ነበረበት ይመለስትል በጣበልቃይት ወደ ነበረበት ክልል ይገባል እንደማለት ነው። ግን ይሄንን ያማራ ክልል ይቀበልሃል ወይ ነው ጥያቄው የሚሆነው። በዚህ ምክንያት ተመልሰው ወደ ጦርነት አትገባም ወይ ነው? የኤርትራንም ጉዳይ በዛ ማንሳትም እንችላለን። እሱን ለብቻ እናነሳዋለን። ልክ አይደለም ደግሞ የሚያስብልህ ምንድነው? የት ጋር ቆመህ ነው የሚለውን ጥያቄ ያመጣል። አሁን በእነዚህ በብሔሮች ብሔረሰቦች እነዚህ የነሱ ብሔሮች አሳሰብ ውስጥ ሆነህ ከሆነ ክልሎች ሉዓላዊ ድንበር ናቸው ምናምን ድንበር አላቸው ወይ ሉዓላዊ ናቸው ምናምን ብለህ ስታስብ ነው የመጀመሪያው ልክ የሚሆነው። የሉዓላዊነት ኢሹ ከሆነ ሉዓላዊነቱ ከተመለሰ በኋላ ነው የምንነጋገረው ልትል ትችላለህ። በእኔ እምነት ግን ሁሉም ኢትዮጵያ ነው ብዬ ነው የማምነው። ስለዚህ ሁሉም ኢትዮጵያ ብሎ ለሚያምን ሰው ደግሞ ወደዚህኛው ሆነ ወደዚህ አስተዳደራዊ ክልል ነው ወደሚል አሳሰብ ትመጣለህ። ስለዚህ መወዛገብ በሱ ምክንያት ጦርነት አላቆምም የሚያስብል ነገር የለም ወደሚል አሳሰብ ያመጣሃል። እሺ ሶ በዚህኛው ማጣብቂኝ ነው በዚህኛው ማጣብቂኝ ነው ባለበት ይሁንና በምክክር ኮሚሽኑ ይፈታ በትል የትግራይ ክልል ይቀበላል ወይ ነው ወደ ነበረበት ይመለስና በምክክር ኮሚሽኑ ወይም በፌዴሬሽን ምክር ቤት ይፈታ በትል የአማራ ክልል ይቀበላል ወይ ነው ጥያቄው። ይሄ ነው አሁን ትልቁ አጣብቂኝ እሱ ነውና እዛ ላይ ይመስለኛል ብዙ ጊዜ የሚፈጅባቸው ለመነጋገር። ስቲል ግን መፍትሄ አለ። ሁለቱንም ወገን ወደ ሰላም የሚያመጣ ማለት ነው። ይሄም ጥያቄ ማያነሱበት። አሁን እኔ በዚህ ላይ የመጨረሻ ነገር ማንሳት እንፈልገው በመግለጫም ሲገለጽ እንደነበረው ሰላም አሁን ድርድርም እንፈልገው ምንም እንፈልገው ሰላም በመፈለግ ነው። ሰላም ማለት የወልቃይት አካባቢ ወይም የትግራይ የወሎ የባድመ ብቻ አይደለም። የወለጋም ሰላም ያሳስበናል፣ የአዲስ አበባም ሰላም ያሳስበናል፣ የደቡብም ሰላም ያሳስበናል። እያንዳንዱ ቦታ ሰላም የሚሆንበትን ሰፊ ነገር መነሻ አድርጎ ነው ድርድሩም ምን መካሄድ ያለበት። በመንግስት መግለጫ ግን እንዳየው የወለጋ አካባቢ ከፍተኛ ጦርነት አለ፣ ሰፋፊ ብዙግ የሆነ ጦርነት ነው። ብዙ ጊዜ በደንብ የሚገለጽም ስላልሆነ አንዳንድ ጊዜ መንግስት ራሱ ሾለክ እያደረገ ይገልጸዋል። አሁን ኬታ መጣሁ ምናምን የሚለው ነገር እንደው ብዙ ጊዜ ኮንፊውዝ ስለሚያደርግም እንደው መንግስትን መነሻ አድርገን መንግስት የሚገልጻቸው ነገሮች መነሻ አድርጌ ብዙ ጦርነት አለ ማለት ነው። ሶ የሸኔን ጉዳይ ሊፈታ የሚችለው የትግራይን ስንፈታ ነው ይላል። የትግራይን ጉዳይ በመፍታት የሸኔ ጉዳይ ይፈታል? እንደ አጠቃላይ ሀገር ሰላም ያመጣልናል? እዚህ ላይስ ምንድን ነው ያላችሁ አስተያየት? እኔ መንግስትን ሰበብ ከማሳጣት አንጻር ኢትስ ኦኬ ግድ የለኝም። እነሱ ከተስማሙ በኋላ ከዛ በኋላ ከሸኔ ጋር ጦርነት ማንሰማ ከሆነ ችግር የለብኝም። ግን አይመስለኝም። ምክንያቱም ኦነግ ሸኔ ነው የሚለው አይደል? ከኦነግ የመጣ ነው። ኦነግ 40 ምናምን ዓመት የነበረ ታጣቂ ኃይል ነው። ትጥቁን አስፈትቼ አስገባሁኝ ካለው ውስጥ የቀረው ነው እኮ። አሁን መንግስት ኦነግ ሸኔ ይሏል፣ እኔ ኦነግ ሸኔ አይደለሁም ነው እያለ ያለው። እኔ እንደውም እሱ የሆነ የማርያም መንገድ አስቀምጦ የሚዋጋ ነው ይመስለኝ መንግስት። የሆነ ቀን ኦነግ ሸኔን ነው እንጂ ያልኩት የኦሮሞ ነጻነት ሰራዊትን አላልኩም ብሎ በድርድር ሊቀመጥ የሚችልበት ቻንስ ያለ ይመስለኛል። ለምን አላለማ? የኦሮሞ ነጻነት ሰራዊትን አይደለም አሸባሪ ያለው፣ ኦነግ ሸኔ ነው ያለው። ወይ ደግሞ ኦነግ ሸኔ ማለት የኦሮሞ ነጻነት ሰራዊት ነው ብሎ አልነገረንም። ስለዚህ አሁን እኔ ለመንግስት በመንግስት አይን ሆነ ስታየው የኦሮሞ ነጻነት ሰራዊት ሌላ ነው፣ ኦነግ ሸኔ ሌላ ነው። ኦነግ ሸኔን አሸባሪ ብሎታል፣ ኦሮሞ ነጻነት ሰራዊትን ምንም ብሎት አያውቅም። ስለዚህ የሆነ ቀን ለድርድር ከኦሮሞ ነጻነት ሰራዊት ጋር ሲቀመጥ እኔ ኦነግ ሸኔ ነው እንጂ አሸባሪ ያልኩት ኦሮሞ ነጻነት ሰራዊት አይደለም የማይልበት ምንም ምክንያት የለም፣ ሌላ አይችልም ብዬ አላስብም። ስለዚህ የቲፒኤልኤፍ ጋር ያለው ችግር ስለተፈታ ከኦሮሞ ነጻነት ሰራዊት ጋር ያለው
ችግር ይፈታል በያላስብም የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራ ራሱን የቻለ ታጣቂ ኃይል አለ መግለጫ እየሰጠ ያለ መንግስት ደግሞ ኦነግ ሸኔ ነው ይላል ያለው ሶ እኔ ላይ መለከተኝም ይላል ነው መንግስትም አይመለከተውም ብሎ ይሁን ወይስ ራሱን ይሁን ግልጽ አድርጎ ያቀም ኦነግ ሸኔ ያልኩት ኦሮሞ ነጻነት ሰራዊት ነው አላለም ካላለ የሆነ ቀን ኦነግ ሸኔ እንደምስሽዋለሁ ኮሮሞ ነጻነት ሰራዊት ጋር ደራደራለሁ ብሎ ሊመጣም ይችላል ብዬ እገምታለሁ እሱም አንድ መደምሰሱ ቢሆን እኮ እስካሁን ድረስ አልቆ ከተበድሮ ላይ የደመሰሰ ሊመስል ይችላል የመንግስቴ ነው ሁሌ ደመሰሰን ስለሆነ ችግር መተፈጠረው ደመሰሰ ነው አክቹአሊ ሁሌ ግን ነገሩ እየጨመረ እንደውም አሁን ዘርዘር አድርገን ብንሄድበት የሰላም ድርድርም የቶክስ ማቆምም እየጠየቀ ያለ ኃይል ነው አቅሙን አደረጃጅቶ ማለት ነው እኔ አሁን ኦሪጂኒን ኦነግን ብቻ ወለጋ አካባቢ ያለ ህብረተሰብ ሰላም አጥቷል ይሄ ሁሉም ሰው የሚያቀው ነው አይአርስም መግባማቸውንም ስልኪንም ኔትወርክንም ኤቭሪቲንግ ሆኗል ብዙ ጊዜ ስለዛ አይነሳም ግን እንደው ሰላም ሊመጣ ከሆነ እንደው 2015ንም ሆነ ሌላን ዘመንም በጥሩ ሁኔታ ልንገባ ከሆነ መንግስት ራሱን በጣም ኦርጋናይዝድ አድርጎ ከዚህ በፊት እንደነበረው ሲደራደር ወይም እኛ እንዲደራደር እንደግፋለን እንደው ግልጽ ለምን አላረገልንም ግልጽ ለምን አረግሙላ ተባብለን እኮ ምናልባት ጦርነቱ ድርድሩ ባያዋጣ ጦርነት ሲመጣ እንዴት ሊል ይችላል ነው ምንም ነገር ተነጋግረን ነበርና ግልጽ አድርጎ ወይም ደግሞ ራሱን በደንብ ኦርጋናይዝድ አድርጎ በመላ ሀገሪቱ ሰላም ይመጣበትን አንዳንድ ፕሮጀክቶች እኮ የሆነ ደስ የሚሉ የሆነ የሚያጓጉ ነገር ምናምን እኮ ታያለ የሆኑ ስራዎች ምናምን እነዛንም እንደው ክሬዲት ለመስጠትና እዛም ላይ ሁሉም ሰው ተስፋ አድርጎ ለመምጣት ራሱን ኦርጋናይዝድ አድርጎ ሙሉ ሀገሪቱ ላይ ሰላም ያመጣ መንገድ ቢከተል ጥሩ ነው የሚል ሐሳብ አለኝ የድርድሩና የስጋቱን በተመለከተ በዚሁ ሊጨርሰው የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው ሐሳብ አስተያየቶቻችሁን በአስተያየት መስጫው ላይ እንድትሰጡን እላለሁኝ እንዲሁም ደግሞ ላይክ እና ሼር በማድረግ ሐሳባችን ለሌሎች እንዲደርስ አድርጉ ጆይን የሚለውንም በመጫን ቤተሰብ ሁኑ እላለሁኝ ሌላው ቀጣዩ ጉዳይ ትላንትና የኔ ዘመን ወጣት የሚል ነው መሰለኝ እንትን ነበር የጠቅላይ ሚኒስትር ዶክተር አብይ አህመድ ከወጣቶች ጋር ውይይት አድርገው ነበርና በዛ ውይይት ላይ የተለያዩ ሐሳቦች ተነስተዋል ምናልባት ከሙሉ ፕሮግራም ሳይሆን በተለያየ መንገድ በዜና እየተቆራረጡ የሚመጡ ነገሮች አሉና እነሱን አንዳንድ ነገሮች ሐሳብ እንድንሰጥበት ነው የፈለኩትና በመጀመሪያ ደረጃ የምለው የማነሳው ከ ሀገሪቱ ጥሩ ሪሶርስ አላት የሚል ጥያቄ ተጠይቀው ነበር ጥሩ ሪሶርስ አላትና ይሄንን የመሰለ ሪሶርስና በዚህ ደረጃ ትልቅ ሀገር ይዘን ለምንድነው ችግር እየገጠመን ያለው ምንድነው ችግሯ ብለው ከተሳታፊ የተነሳ መሆኑን በጋዜጠኞች በኩል ሲነገር ነበርና ይሄ ጥያቄ ተጠይቀው የዚህ ምክንያት ሶስት ነው ብለዋል እንግዲህ ለችግሮቻችን ምክንያት እንግዲህ ይሄ ሶስት ናቸው አሉ የሳቸው ንግግር ነው ብናገሩ አንደኛ ጅሎች ናቸው ሁለተኛ ጅላጅሎች ናቸው ሶስተኛ ጅላንፎች ናቸው አሉ። ጅሎች ጅላጅሎችና ጅላንፎች ናቸው ችግሮቻችን የሚል ነገር አንስተዋልና እስቲ እዚህ ላይ የሆነ ሐሳብ ስጡበት ሰለኝ። እኔ እንግዲህ በጣም ስትናገረው ራሱ ሳቄ እየመጣ ሰማማ አምሶይ ያ የመጀመሪያ ነገር ራሱ ርሱ የኔ ዘመን ወጣት ሳይሆን የዘመኑ ወጣት ነው መሆን ያለበት ስለ አሁን ጄነሬሽን ወጣት ከሆነ ያውራህ ያለው የኔ ዘመን ወጣት ማለት እኮ የ60ዎቹም መጥተው የኔ ዘመን ወጣት ማለት ይችላሉ የዘመኑ ወጣት ነው በቃ ቀጣ መሆን ካለበትም ሲቀጥል የኢትዮጵያ ችግሮች ጅሎች ጅላጅሎችና ጅላንፎች ብለህ የምታልፈ አይደለም የኢትዮጵያ ችግር ጅሎች ያሏቸው ሳይነቁ የሚያነቁ ነው ጅሎች ጅሎች የተባሉ ሳይነቁ እናንቃ የሚሉ እናንቃ የሚሉ ጅላጅሎች ሳይነቁ የሚያነቁትን የሚከተሉ አይደል ጅላንፎቹ በደንብ አልገባኝ ጅላንፎቹ የመንደር ጅል የመንደር ጅልን መነሻ አድርገው እሱን ተከትለው የሚሄዱ ማለት ነው እሱም ይመራቸው ማለት ነው አዎ ማለት እንግዲህ ጅሎች ጅላጅሎች ጅላንፎችን እሳቸው ለምን ያዳምጣሉ አልገባኝ እሱ ነው ጅሎቹን ጅላጅሎቹን ጅላንፎቹን ማዳምጡ ከሆነ በምን አወቁ የሚሰሩትንም የሚያወሩትንም ምን ይጠቅማቸዋል በዚህ ልክ የማይጠቅሙ ልክ ነው እኮ ጅሎች አሉ ጅላጅሎች አሉ እሳቸው ያሰቡት ጅሎች ምን ማን እንደሆኑ አላቅም እኔም ማስባቸው ጅሎች አሉ
በሳቸው አደላለስ እኔ ጅሎች ምላቸው ሰዎች አሉ። ጅላጅሎችም አሉ። ጅላንፎ ብዙ ልዩነቱ አልገባኝም ከጅላጅል። ዞሮ ዞሮ ግን ጅሎችና ጅላጅሎች እኔም አሉኝ። እርግጠኛ ነኝ በጠይቃ አንተም ይኖራል። ታዲያ ስለዚህኞቹ ጅሎችና ጅላጅሎች ነው እያወራን ያለ ነው። ሰዎች ጅል የሚባሉት ስለምን ጉዳይ እናንቃስ ይሉ ነው? ሰዎች ጅላጅል የሚባሉትስ የትኛውን አንቂ እንከተል ሲሉ ነው? በደንብ አርቲኩሌት ተደርጎ መገለጽ ነበረበት። ካለበለዚያ እሳቸው ጭንቅላት ውስጥ ያለውን እኛ መገመት አንችልም። ሆነስትሊ ስፒኪንግ እዛ ጋር ያሉ ወጣቶች ምን ገብታቸው እንደሄዱ እግዚአብሔር ይወቅ። ምክንያቱም ጅሎች ጅላጅሎች ዝም ብለው ያው ስሜታዊ ለማድረግ ሊጠቅም ይችላል። ጅሎች ጅላጅሎች ምናምን ጅላንፎች ስትል ሁሉም የራሱን ጅል ጅላጅል ጅላንፎ እያሰበ ሆሊ ሊል ይችላል። ነው ወይ ነው አንድ አይነት መግባባት ላይ መልእክቱ በትክክል ተላልፏል ወይ ተቀባዮቹስ በትክክል ወስተውታል ወይ የሚል ጥያቄ ግን አነሳለሁ። እና አሁን ነገ ምናልባት በየቲክቶኩ ምናምን ሁሉም የራሱን ጅል ያነሳ ለተሰማት ይችላል። ሶ ይሄስ ወደ መግባባት ይወስዳል ወይ? በይሄን ሀገር የሚመራ በጠቅላይ ሚኒስትር ሌቭል ያለ ሰውስ ሊናገረው የሚገባ ቃል ነው ወይ? የትኛውም ያክል በትበሽቅ ፓብሊክሊ ያናደዳቸው አብሳጫቸው ነገር ይኖራል። ፓብሊክሊ ወጣህ በዚህ ልክ መናገር ሲጠቅማል ወይ? ደጋግሜ ተናግራለሁ እንደዚህ ቬግ የሆኑ ነገሮች መናገር አይጠቅምም። ምናልባት የሚሰሙ ከሆነ ምናልባት የኛን ፕሮግራም ይሰማሉ ብዬ ገምታለሁ። የሚሰሙ ከሆነ አይጠቅምም። ክብር ጠቅላይ ሚኒስትር በዚህ መንገድ ባይናገሩ ጥሩ ነው ወይ? ለይተው ጅሉ ገሌ ብሎ መናገር ጥሩ ነው? ጅሉ ገሌን አንከተልም። እኔ ጅሌ መከተል ፍላጎት የለኝም። ልክናቸው ለምን ከተላሉ? እንኳን ሳይነቃ የሚያነቃ ጅል በቃ ጅል ባጠቃላይ ለምን ከተላሉ? እገሌ ነው ብሎ ይንገሩኝ፣ ያኔ መከተል እናቆማለን። ጅላጅሎቹም እነማን እንደሆኑ ካወቅናቸው እንጠነቀቃለን። ምክንያቱም ከጅል ጋር ከጅላጅል ጋር ዲል ማድረግ የሚፈልግ ማንም የለም። ግልጽ ግን መሆን አለበት ጅልና ጅላጅሉ። ካለበለዚያ እሳቸው ያሰቡትን በጥንቆላ ነው በምን ልናቅ እንችላለን? አሁን እዛ ጋር የነበረው ወጣት ለመከተልም ላለመከተልም በምን ያውቃል? ተለይቶ ካልተነገረው ሲቀጥልስ ለምሳሌ ዘመናቸው የነሱ ጊዜ ያለፈባቸው ምናምን አይነት የተናገሯቸው ሰዎች አሉ። አንዳንድ ጀነሬሽኑን ነው መልፋ ያደርጉት። እየሰደቡ ያሉት እኮ አባቶቻቸውን ነው የልጆቹን። ይሲ የነዚህ ልጆች አባቶች ናቸው እኮ ያለፈው ትውልድ። አባቱን ያሰደብክ ትቀጥላለህ? ትክክል ነው እንትኑ ራሱ ንግግሩ ልክ ነው። አባቶቻቸውን ነው እየሰደቡ ያሉት፣ አያቶቻቸውን ነው እየሰደቡ ያሉት። ከራካ አያቶቻቸው ከቀረብ ከአባቶቻቸው ነው እየተሰደቡ ያሉት ልጆቹ። እና ይሄና ጨብጨቦ እንዲቀበሉ ተጠብቃለህ? አባቴ በቅቷል ከዛሬ ጀምሮ ለኢትዮጵያ ስለማታስፈልግ ዞርበል እንዲለው ነው ልጁ? ምንድነው መልክቱ? አላማው ራሱ ትክክል አይደለም። እሳቸውን አንኖ ያረጋቸው የቀደመው ትውልድ የ60ዎቹ የ70ዎቹ ይመስለኛል ስገምት። አለበለዚያ እሳቸው ራሱ ከያለፈው ጄኔሬሽን ናቸው። እሳቸው ራሱ እኮ የደረሰ ልጅ ምናምን ያላቸው ናቸው። ሶ በቃቸው እሳቸው እንደሱ ከሆነ ወጣት አይደሉም መቼም አይደል? 40 አመት ካለፍክ በኋላ ጎልማሳ ውስጥ ነው የምትመደበው። ሶ በቃ ይልቀቁ እሳቸውም ለነሱ በራሳቸው ቃል መሰረት አይደለም። እና አንድ ሰው በሚኖረው ፖለቲካዊ ኢኮኖሚያዊና ማህበራዊ አስተዋጽኦ ነው እንጂ መለካት ያለበት ስራው ነው ሊያገለውም ተቀባይነት ሊያሰጠው የሚገባ እንጂ እድሜው ከሆነ አደጋ ላይ ናቸው ክቡር ጠቅላይ ሚኒስትር ራሳቸውም ጨምሮ ማለት ነው። ፕላስ ያስወገዱት የህብረተሰብ ክፍል እሳቸው ላይ ጥያቄ እንዲያነሳም ያደርግ ነው። እና በዚህ መንገድ የሆነን የህብረተሰብ ክፍል አጣጥለህ መምራት ራሱ ከባድ ነው። በዚህ ልክ የምትንቀውን የምታጣጥለውን ህዝብ መምራት ከባድ ነው ብዬ ነው ማስበው። ነው ትክክለኛ አሳሰብ አይመስለኝም። እኔ እንኳን ኢሹ ራሱ ባይሆን ደስ ይለኝ ነበር። ምክንያቱም የተጠየቀው ጥያቄ እና የተመለሰው መልስ ኮምፕሊትሊ ሪሌቫንት ነው ብዬ አላስብም። ለምንድን ነው ያሉት ቁጭ ብዬ አሁን ሶል እየተናገርም ምንድን ነው ፋይዳው? አንድ ነገር ስንናገር የንግግሩ የመጨረሻ ግብ ይኖረዋል። ግቡ ምንድን ነው ብዬ ሳስብ ግብ አጣሁበትና
አሁንም ምን ብዬ ያ ስለዚህ ጉዳይ መና ይሄ ነው ምን ሆነ ገራይ ነው ምክንያቱም የተጠየቀው ጥያቄና የተመለሰው መልስ ኢትዮጵያን ችግር በሶስት ከፍሎ ቁጭ ማረግ ብቻ ኖሮ እኛም ለገጣት በዚህ ደረጃ ከሆነች ተፈተናት በኢሜል እናረጋግላቸው ነበር ብዬ አስባለሁ። ግን አስቀመጡ እኮ ሳቸው ሳንሳቸው ኢትዮጵያ ችግር በሶስት ከፈሉትና ጅሎች ጅላጅሎች ጅላንፎች አሉ። አሁን አየ ለኛ ነው ኢሪሌቨንት የሆነው እንጂ ለሳቸው እኮ መልስ ተዋል። ግን ባስመውት መንገር ያለብን ጥያቄውን አልመለሱትም ነው። ችግሩን አላወቁ። ይልቁንስ የሆነን የህብረተሰብ ክፍል አስቀይመው ነው ያለፉት። አስቆጥተው ነው ያለፉት። ቶኔላ ልጆቹ እዛ ጋር ምናልባት በስሜት ለጊዜው አልታወቃቸውም ካልሆነ በስተቀር አባቶቻቸው ነው የሰደቡት። እሺ እነዚህ ራሱ እነዛ ወጣቶች በምን መስፈርት ነው እዛ ጋር የመጡት ራሱ እኮ ጥያቄ አለው። እንደማን ናቸው? የሪፕሬዘንቴሽን ኢሹ ማን ሳት ይችላል? የኢትዮጵያን ወጣት ይወክላሉ ወይ? የብልጽግና ወጣት ሊግ ሰብስበህ ከሆነ የምታወራው ምንም የኢትዮጵያን ወጣት አድሬስ አረኩ ማለት አይቻለም። ከጫት ውጡ ሰርታችሁ ብሉ ምናምን አይነት ንግግር ተናግረዋል። ኢናብሊንግ ኢንቫይሮንመንት መፍጠር የማስራ ነው። ወጣቱን በተለያየ የስራ መስክ ተሰማርቶ ራሱን እንዲችል አስቻይ ከባቢ መፍጠር የማስራ ነው። ስለ ስራ አጥነት ምን ያህል ጊዜ ተናግረው ያውቃሉ ጠቅላይ ሚኒስትሩ? በምክር ቤት ይሄን አቺቭ አረግን ሲሉ ስትሰማ ስለ ስራ አጥነት ሲያወሩ እኮ በጣም ትንሽ ቁጥር ነው የሚጠሩት፣ ቀረፍን የሚሉት። መንግስት ስራ እየሰጠ የኢትዮጵያን ስራ አጥ ሰራተኛ ማድረግ ይችላል እንዴ? አይችልም። ሲቀጥል በግል ስሩ በቡድን ስሩ ውስጥ ምን አስገባቸው? በግልስ ቢሆን ከተሳካል በቃ ይሄ አገሩ የኮሙኒስት ሀገር አይደለም ወይም ሶሻሊዝም ላይ አይደለም። ኮሙኒስት ሀገሮች ራሱ እንደማያዋጣቸው እያወቁ እኮ እየከፈቱ ነው ያሉት። እና ሪኮመንዴሽኑ ሳይሆን ፋሲሊቴሽኑ ነው ለውጥ የሚያመጣው። መንግስት ፋሲሊቴት ነው ማድረግ ያለበት እንጂ በቡድን ካልሆንክ በግል ካልሆንክ ማለት ተገቢ አይመስለኝም። የስራ ፈጠራ አቅም ያለው አንድ ግለሰብ ለአንድ ሺህ ሰው ስራ መፍጠር ይችላል። እሺ የስራ ፈጠራ ፍላጎቱም አቅሙም የሌላቸው አንድ ሺህ ብታቧድናቸው የመደብክለትን በጀት በልቶ በየቤቱ አሁን እሳቸው እንደሚሉት ጫት ሊቀምበት ካልሆነ በስተቀር ለውጥ አያመጣም። እና የሚያስችልና ጫት ለመቃም የማይመች ከባቢ ነው መፈጠር ያለበት። ሰዎች መስራት ግድ እንዲላቸው የሚያረግ ከባቢ መፍጠር አለበት። ሰዎች ለመስራት ፍላጎት ሲኖራቸው እንቅፋት የማይሆን ከባቢ መፍጠር ነው ከመንግስት የሚጠበቀውና ይህ ዝም ብሎ ማለት በመሪ ደረጃ የምትመክረው አይደለም። ይሄ ምናልባት እኔ ሰፈር ውስጥ ያሉ ልጆችን ልመክር እችላለሁ በዚህ መንገድ፣ አንተ እንደዛ። ከመንግስት ሲሆን ግን የሚጠበቀው ከዛ በላይ ነው፣ ከምክር በላይ ይጠበቃልና እኔ መንግስት ኃላፊነቱን መጀመሪያ መወጣት አለበት ብዬ አምናለሁ። ጥሩ። ከዚሁ ጎን ለጎን ደግሞ ምክንያቱም አሁን እንደተባለው ነገሮቻችን ሁሉ በሶስት ሊከፈሉ ነው። ከእንግዲህ በቃ በጅል በጅላጅልና በጅላንፎ ሊሆኑ ነው። አንዱ ማሳያ ከተቀበልክ ነው። ተቀብለሃል መሰለኝ አንተ። አይ እኔ አልተቀበልኩም። እንዴ ጅል ጅላጅል ጅላንፎ የሚለውን እንደ አልተቀበልኩም። ችግራችንማ ከመንቃትና ካለመንቃት ጋር እኮ አይደለም። እንደውም ችግራችን አሁን እሳቸው እንደውም ችግሮቻችን ጠቅላላ በመንቃት ያለ መንቃት ቁም የሚያነቃቁ ምናምን እውነት ነው። ግን እሳቸው የሚሉት ነው ወይ ነው? እኔ እኮ ሳይነቁ ለማነቃቃት የሚሞክሩ በጣም አውቃለሁ። ለሁሉም ነገር ወሰዱታ፣ ለሁሉም ነገር እኮ ይሄንን አረ እሳቸው የሚሉት ነው የሚለውን ነው ወይ ነው? አሁን አየህ ቬግ ንግግር የማይጠቅመው ለዚህ ነው። ልደግፋቸው ሁሉ ይችል ነበር። በዚህ ንግግር አብሬያቸው ሁሉ ልቁም የምችልበት እድል ነበረኝ። ግን እኔ የማስባቸው ጅሎችና ጅላጅሎች ናቸው ወይ እሳቸው ያስባቸው ነው? አየህ አለመግባባቱ የተፈጠረው አርቲኩሌት አድርገው ባለመናገራቸው ነው። አሁን ለምሳሌ ወደ ዩኒቨርሲቲ መምህራን ወሰዱትና የከፍተኛ ትምህርት ተቋማት መምህራን ጥያቄ አንስተዋል። ከደሞዝና ከጥቅማ ጥቅም ጋር መነሻ ተደርጎ የተነሱ ጥያቄዎች እንዳሉ እናውቃለን። መግለጫም ሰጥተው ነበረ የመምህራንና መምህራን ከዛ በኋላ የተወሰነ ጊዜ የሚያስቀምጠው ነበረ። እንደው ዝም ብለው በኮመንሴ ሲሆን መልስ ይመለስላቸው ይሆናል አሊያም ያረጋጋቸው ይሆናል የሚል ሀሳብ ይኖረን ነበረና ልክ ለዚህ ይሄን ተጠየቁ፣ መልስ ሰጡ። ይሄን መልስ ሲሰጡ ያሉት ነገር አለ እና ምንድን ነው ያሉት? እነዚህ መምህራን አንደኛ መምህር ነኝ አትበልም ብለዋል። እንትን ነኝ በል መምህር ነኝ አትበል
የጊዜ ጉዳይ አንስተውባቸው መምህርነት ማለት ተጋባዥ ነኝ ነው ማለት ያለብህ። በሲኒስተር አራት ክሬዲት አወር አስተምረ መምህርነት ሳይሆን ተጋባዥ ነኝ ነው ማለት ያለብህ። የታይም ጉዳይ ይነሳል። ሁለተኛ ነገር የፖለቲካ አካላት መጠቀሚያ የሌሎች መጠቀሚያ ለመሆን ጅላጅሎቹ ነው መጠቀሚያ የሚሆኑ ከሆነ የሚል ነገር ሰጥቷልና እስቲ እዚህም ላይ አስተያየት ሰጥበት። አኔ ምንም ሚያውን ካለመረዳት ነው የሚመስለኝ ይሄን ንግግራቸው ልክ አይደለም። አንድ ዩኒቨርሲቲ ሌክቸረር አራት ክሬዲት አምስት ክሬዲት አይደለም አንድ ክሬዲት ለማስተማር ስንት ሰዓት ያነባል ካለመረዳት ነው። ይሄ የፋብሪካ ስራ አይደለም። ማሽን አስነስተህ ስታንቀሳቀስ 8 ሰዓት መዋል አይጠበቅብህም። ልክ ፋብሪካ ቢሆን ደስ ነው የሚሆነው አይደል? ሌላ ከኋላ ማሰብ መዘጋጀት የሚገባህ ነገር የለም። ኦልሬዲ ሰልጥነሃል ማሽኑን ለማንቀሳቀስ በተንትነ ካለ ይፈትልም ከሆነ ይፈትላል ይቆርጥም ከሆነ ይቆርጣል። ልክ ሰዓት ሲደርስ ዘግተው ትሄዳለህ። ከዛ የራስ ኑሮ ነው ተው። የዩኒቨርሲቲ ሌክቸረር ኑሮ እሱ አይደል። ክላስ ውስጥ አንድ ሰዓት ለመቆም ስንት ሰዓት ያነባል ግምት ውስጥ መክተት ያስፈልጋል። የእውቀት ስራ ነው የንባብ ስራ ነው። ሁሌ ራስን አፕዴት ማድረግ ማንበብ መመራመር ምናም የሚፈልግ ስራ ነው። ሶ እኔ ስለየትኛው የዩኒቨርሲቲ መምህር እንዳወሩ ራሱ ግራ ይገባኛል። ምናልባት አንዳንድ ዝም ብሎ ለካድሬ ማሰልጠኛ ምናምን የተቋቋሙ ዩኒቨርሲቲዎች ላይ እንደዛ ከሆነ አላቅም። የተማርንባቸው ዩኒቨርሲቲዎች ግን እንደዛ አይደሉም። ከሚሰሩት ስራ አንጻር የሚከፈላቸው ደሞዝ አሳዛኝ ነው። እኔ 2007 ዓመተ ምህረት አስታውሳለሁ። 2006 ነው ማስተር ሳይን የጨረስኩት። 2007 ዓመተ ምህረት አንድ ቦታ ኤንጂኦ ነው የዩኒቨርሲቲ ዶክተሮችን መቅጠር ፈለጉና በደሞዛቸው ማነጻጸሪያ ለማድረግ እኔን ጠየቁኝ። እስቲ ጠይቅ የዩኒቨርሲቲ መምህራን ደሞዝ ስንት ነው ጠይቅ ተባልኩኝ። ከዛ ደወልኩኝና ቀጥታ ዶክተሮቹን መጠየቅ ሸሚዘኝ ኮኦርዲኔተር ጋር ነው ደወልኩት። ስንት ነው ደሞዝ የሚያገኙት ስለው እነ ዶክተር እንትና ስም ጠቅሼ ነው የራሴን ዲፓርትመንት ስጠይቅ ደሞዛቸው 5000 ነው፣ አሁን የቤት 1000 ብር ተጨምሮላቸው 6000 ነው ሲለኝ ብታምንም ባታምንም አንድ ወር ሙሉ ዲፕረስድ ሆኛለሁ። ለምን ነው ዲፕረስድ ሆንኩት? የኔን ወረቀት ያርምልኝ የነበረው ዶክተር አሰፋ ቀዳሜና ወደ አያቅም። አርብ ሰጥቼው ኦር ቀዳሜ ሰጥቼው እሁድ ለታምብቦ ሰኞ ይሰጠኛል። ዩ ሲ አሞት አስተውሳለሁ። አሞት እንዳይዘገይብኝ አርሞ ቢሮ በመልእክት ሰጥቶኛ ቃል እና አይ ቢኬም ዲፕረስድ የኔን ወረቀት ቀዳሜና እሁድ አሞት ምናምን እየተከታተለ ከስር ከስር ያርምልኝ የነበረው በዚች ደሞዝ ነው። ከን ኢማጂን አሁን ተሻሽሎ 10 ምናምን ሺ ነው 13 ሺ 14 ሺ ምናምን። እንግዲህ ታክሱ ምን ምን ስታነሳለት 10 ሺ ብር ከደረሰው ብዙ ነው። 10 ሺ ብር ምንድነው እስቲ ንገረኝ። ቤት ክራይ ስንት ነው? ዝም ብለ አንድ ክፍል ቤት ክራይ ስንት ነው? ሌላውን ተተ ነው ሶ እና እነዚህ ሰዎች እየከፈሉት ያለውን መስዋዕትነት እንኳን ቢያንስ ሪኮግናይዝ ማድረግ አለብ። ልክ ነው አደሩ ደሃ ነው በሚገባቸው ደረጃ መክፈል ላይችል ይችላል። ኢትዮጵያ በዛ ልክ ላትከፍል ትችላለች። መክፈል አልቻለችም ማለት ሰዎቹ አይገባቸውም ማለት ግን አይደለም። ሰዎቹ እየተቸገሩ አይደለም ማለት ግን አይደለም። ከሚማጅን የክሬዲት አወር ማስተማር ብቻ እኮ አይደለም። ወረቀት እኮ ያማክራሉ። የማስተርስ ወረቀት አለ፣ የፈርስት ዲግሪ አለ፣ የፒኤችዲ ወረቀት አለ። እንደየደረጃቸው ኮንሰልት የሚያደርጉት ዩሲ ያንን በቤታቸው ጭምር እየወሰዱ ነው የሚሰሩት። እንትን ቢሮ ውስጥ መቀመጥ አለመቀመጣቸው ኢዝ ኖት አን ኢሹ። ላይብረሪ ሊሆን ይችላል እያነበበ ያለው ዶክተር፣ ቤቱ እያነበበ ሊሆን ይችላል፣ የትም ወረቨር። አሁን ሁኔታው ግድ አይልም። ፌስ ቱ ፌስ ኢቨን ክላስ ራሱ በኢንተርኔት ብትሰጥ ችግር የለውም። እዚህ ነው እንጂ ፌስ ፌስ የምትገናኘው። ሌላው ዓለም እኮ በኢንተርኔት ነው ኮሚኒኬት የሚያደርግ ያለው። በኮቪድ ጊዜ እዚህም ተጀምሮ ነበረ። ሶ ማየት ያለብህ ስንት ሰዓት ዩኒቨርሲቲ ግቢ ውስጥ ይገኛሉ አይገኙም አይደለም ኢሹ። ምናልባት እሳቸው ይህን አይተው ይመስለኛል። አንድ ሰዓት ለማስተማር ግን አንድ ክሬዲት ለማስተማር ስንት ሰዓት ያ መምህር ንባብ ላይ ያጠፋል? በዚህ የትምህርት ጥራት ደግሞ ያሳስብሃል እኮ አይደል? ምን ያህል ሰዓት ያጠፋል ብለህ መጠየቅ አለብህ። እና በሚገባው ልክ ደሊቨሪ እያደረገ ነው ወይ ነው ሊያሳስብህ የሚገባው። ያን ደሊቨሪ የከለከለው ነገር ምንድን ነው ብለህ ማሰብ አለብህ። እና የመምህራን ብቻ አይደለም እዚህ ሀገር ትልቁ ደሞዝ ከፋይ መሆን የነበረበት መንግስት ነው ብዬ ነው የማምነው። ምክንያቱም ትልቁ አገልግሎት ያለው በመንግስት ተቋማት ውስጥ ነው።
የፈለከው የቢሮክራሲ ድክም የሚያረጉህ የሚያበሳጩህም የመንግስት ቢሮክራሲ ውስጥ ያሉ ሰራተኞች ቢሆኑም የተሻለ ደሞዝ ይገባቸዋል ብያምናለሁ። ለምን? ትክክለኛውን አገልግሎት እየሰጡ ያሉ እነሱ ናቸው። ለዚህ አሳሳቢ ምናልባት ኤንጂኦ ምናምን የሚሰሩ ሰዎች ደስ ላይላቸው ይችላል። እኔ ማምነው ይሄ ሀገር ከዚህ በፊትም ሻይ ቡና ላይ አንስቼ አውቃለሁ። ይሄ ሀገር ከውጪ ሊያገኝ የሚችለውን እርዳታ በሙሉ ሪከረንት አካውንት ውስጥ ነው መክተት ያለበት ብያምናለሁ። የደሞዝና አስተዳደራዊ ነገሮች ላይ ነው መዋል ያለበት ብያምናለሁ። የትኛውም ዓለም ሊረዳን ከሆነ ሊረዳን የሚገባው ለቢሮክራሲ ለማሻሻል ቀድሚያ መዋል አለበት ብያምናለሁ። ለምን? ቢሮክራሲው ሲሻሻል ኢንቨስትመንቱ ይሻሻላል፣ ብዙ ነገር ነው የሚሻሻለው አብሮት። ለምን? ከመንግስት ጋር ሳትሰራ መኖር አይቻልም። በየትኛውም የመንግስት መዋቅር ውስጥ በየትኛውም የመንግስት ስርዓት ውስጥ ዜጎች የቱንም ያህል በሀብትም ያለ ሀብትም ያሉ ሰዎች ከመንግስት ሳይገናኙ ስራ መስራት አይችሉም። ስለዚህ የመንግስትን ቢሮክራሲ አሻሽለህ የተሻለውን ደሞዝ ለመንግስት ሰራተኞች ነው መከፈል አለበት ብዬ ማምነው። የኤንጂኦ በተቃራኒው የኤንጂኦ ስራ የበጎ ፈቃድ ስራ ነው መሆን ያለበት። ሰዎች ጥሩ ልብ ኖሯቸው ሰዎችን መርዳት ሲፈልጉ የሚሰማሩበት ዘርፍ ነው መሆን ያለበት። ብር ታርጌት አድርገው የሚሰማሩበት አይደለም መሆን ያለበት። እና በመንግስት ደረጃ የፖሊሲ ለውጥ ያጣጫ ለውጥ የሚያስፈልግ ከሆነ ከደሞዝ አንጻር የዚህ አይነት ለውጥ ያስፈልጋል ብዬ አምናለሁ። የእርዳታ የምናምን የበጎ ፈቃድ ነገሮች በሙሉ በበጎ ፈቃድ የሚሸፈኑ መከፈል ካለበትም በአነስተኛ ክፍያ የሚሰሩ ነው መሆን ያለባቸው። እነዛ ጋር የሚጠፋው በጀት ወደ መንግስት ካዝና ገብቶ የመንግስት ሰራተኞች ደሞዝ፣ የዩኒቨርሲቲ መምህራን ብቻ አይደለም አጠቃላይ የመንግስት ሰራተኛ ደሞዝ መሻሻልና መንግስት ትልቁ ከፋይ መሆን አለበት። የተሻለው የሰው ኃይል አለቦታው ሲባክን የምታየው በደሞዝ ምክንያት ነው ብዬ ነው ማለት። ዩኒቨርሲቲ ውስጥ ጥሩ ሌክቸረር የሚወጣው ሰውዬ የሆነ ቦታ ህዝብ ግንኙነት ምናምን ሆኖ በደሞዝ ሲል ያለ ሙያው ጊዜውን ያባክናል። ወር የሆነ ኤንጂኦ ዳይሬክተር ይሆናል ምናምን። ኤንጂኦ ዳይሬክት የምታረግ ከሆነ ጥሩ ልብ ስላለህ ያንን ችግር ለመፍታት ለማገዝ ፍላጎት ስላለህ ነው እንጂ ለደሞዙ ስትል መግባት አለበት ብዬ እኔ አላምንም። እና እዛ ጋም የተናገሩት በጣም ለመምህራኑ እኔ አትሊስት በሞራል ደረጃ ራሱ እንኳን አፕሊፍት የሚያደርጋቸው ንግግር አልተናገሩምና ጥሩ አይመስለኝም። በመሰረቱ አብዛኛውን ነገር ሶል ከቨር አድርጎታል። በመሰረቱ ጥያቄው ግን የመምህራን ብቻ አይደለም። አሁን ባለው ሁኔታ ሁሉም ሰው የደሞዝ ጭማሪም አክቹዋሊ የደሞዝ ጭማሪም ሶሉሽን ነው ብዬ አላምንም። ሌሎች ሶሉሽኖች አሉ። ግን ይሄ ጥያቄ አሁን ካለው የኢኮኖሚ ጉዳይ ጋር አብሮ ተያይዞ የተነሳ ጉዳይ ነው እና እነሱ ከሙያው እና ከሙያተኛው ጋር ከማያያዝ በላይ ከኢኮኖሚ ጋር አያይዘው ቢመልሱት ኖሮ አይ ቲንክ ጥሩ መልስ ይሆናል ብዬ አስብ ነበረ። በተረፈ አሁንም ግብ የሌለው እና የተወሰነ ማህበረሰብ በተለይ መምህራኖችን ትንሽ የሚያስቀይም ነው ብዬ አስባለሁ። ግን ከዛ አንጻር ያን ጥያቄ የመጣበት ጉዳይ ከየት ነው ብለው አስበው ከኢኮኖሚ አንጻር እና ሊስተካከል የሚችልባቸው መንገዶች መጠቆም የሚችሉባቸው እድሎችን የሚሰጥ ጥያቄ ነበር። ግን አልተጠቀሙበትም ብዬ አስባለሁ። በነገራችን ላይ ይሄ መልሳቸው የሚመስለኝ ኢንቴንሽኑ በቅርብ ራሳቸውን ይችላሉ የሚባሉ ዩኒቨርሲቲዎች አሉ፣ ወደ 10 የሚደርሱ ከዛ ጋር ለማያያዝ ፈልገው ይመስለኛል ኢንቴንሽኑ። ግን እሱ ዝም ብሎ የአንድ ጀንበር ለውጥ አያመጣም። እስከ ዛሬ መንግስት ጨምድዶ ይዟቸው የነበሩ ዩኒቨርሲቲዎች ናቸው። ዛሬ ውጣና ነጻነ ብትለው ህጻን ልጅ በአንድ ጊዜ ዳዴ ማለት ቆሞ መሄድ ምናምን አይችልም እኮ አይደል? ቱ ሳም ኤክስቴንት የመንግስት ሰፖርት ግድ ይለዋል። በተለይ ደግሞ እነዚህ በተለይ ሶሻል ሳይንስ ላይ ምናምን ያተኮሩ ተቋማት ፋይናንሳቸውን ለምን እንዲያመጡ አስበህ ካልሆነ በስተቀር ምንድነው ፋብሪኬት የሚያደርጉት ነገር ምናምን የለም። አሁን ኢንዱስትሪያል ትምህርቶች የሚሰጡ ዩኒቨርሲቲዎች ውስጥ ብትሄድ የገቢ ማግኛ ማፍራት ይቻላል። እንኳን በዛ ሌቭል እኛ ስንማር ጀነራል ዊንጌት ማር በነበረ ጊዜ ዊንጌት በጣም ሀብታም ትምህርት ቤት ነው የነበረው፣ የመንግስት በጀት ብዙ ማያስጨንቀው ማለት ነው። እንደሱ ማድረግ የሚችሉ አሉ፣ የማይችሉ ግን አሉ። አሁን እንዳልኩ ሶሻል ሳይንስ የሚያስተምሩ ዩኒቨርሲቲዎች በምን መንገድ ነው በአፋጣኝ ራሳቸው የሚችሉት? እሺ ኢን ዘ ሎንግ ረን የምርምር ዋጋ
ግምት ውስጥ ገብቶ ምናምን ምርምሮች በዩኒቨርሲቲዎቹ በኩል እየመጡ መምህራኑም ዩኒቨርሲቲዎቹም የሚጠቀሙበት እድል ሊመጣ ይችል ይሆናል። ከዛ ካለፈ ግን በጀት ባይኖራቸው እንዴት ነው ራሳቸውን የሚችሉትንም አብረህ ማሰብ ያስፈልጋል። የውጪ እርዳታ ምናምን ለምነው ከሆነ ስቲል የውጪ ኢንትረስት እንደሚገባ ማብረህ ማሰብ ያስፈልጋልና አሁን ከሃርቫርድ ከመናምን ማነጻጸሩ ብዙ አይጠቅምም። ሃርቫርድን ልታነጻጽር ከሆነ ከነ ዩኒቲ ከነ ቅድስ ማርያም ምናምን አስከፍለው ከሚያስተምሩ ከሆነ እረዳለሁ። አሁን አዲስ አበባ ዩኒቨርሲቲ በነጻ መስጠቱ ይቀርና አስከፍሎ ያስተምር ከሆነ እረዳለሁ። አልበለዚያ ግን እንደዚህ በኮታ ሰው እየመደብክበት ምናምን በነጻ እንዲያስተምር እያስገደድከው እንዴት ነው ራሱን የሚችለው ራሱ ጥያቄ ያመጣል። አዎ አዎ ምናልባት የማታ ትምህርት ምናምን ይማሩ ነው አስከፍሎ የሚያስተምረው የሆነ መንገድ ሊፈጥር ይችላል ራሱን የሚችልበት ግን ኖት ለአሁን የሚደርስ አሁን ለተጠየቀው ጥያቄ መልስ የሚሆን ግን አይደለም ብዬ ነው ማስበው። ጥሩ ከዚሁ ጋር ጎን ለጎን የአዲስ አበባ ከተማ እና የፊንፊኔ ዙሪያ ወሰን ማካለለንም በተመለከተ የሰጡት አስተያየት አለ ወደዛው እየገባሁኝ ነው ጭምርና የአዲስ አበባ ከተማና የፊንፊኔ ዙሪያ ወሰን ማካለለን በተመለከተም አስተያየታቸውን ሲሰጡ ያው በጣም ድንቅ ማለት እስካሁን ከሰራናቸው ብልጽግና ከሰራቸው ስራዎች ሁሉ ድንቅ የሆነ ስራ መሆኑን ገልጸዋልና እንዲሁም ደግሞ በቀጣይ እኛ ባንሰራው ማንንም ሊሰራው አይችልም ነበር የሚል ነገርም ጠቅሷል። እንዳጠቃላይ የወሰን ማካለልና በዚህ ዙሪያ ላይ ያለ አስተያየት ምንድነው? ሁለታችሁ ተቀድመለ ችግር ላይ የቀደምኩ ብዬ ነው ጥያቄ ካለም ማንሳት ይችላል። ይህን በተመለከተ እንግዲህ ያው እሳቸው የሰጡት ዋጋ የራሳቸው ነው፣ እሱን ክርክር ውስጥ አልገባም። በጣም የተሻለውን መፍትሄ እንዳመጡ አድርገው መናገራቸው ከጊዜ ጋር የምናየው ነው የሚሆነው፣ እሱ ብዙ አያከራክረንም። የኔ ኮንሰርን ግን ከእሳቸው መውጣ ይላል። አሁን የመንግስት ኮሚኒኬሽን ቃል አቀባይ የሰጡት መግለጫ አለ፣ ከዛም ጋር አያይዤ ነው ማስበው። እንደገና የአዲስ አበባና ከንቲባና የኦሮሚያ ክልል ፕሬዚዳንት ሆነው ተሰብስበው የተለቀቀ መረጃ አለ፣ እነሱን ጭምር አብረን ማየት የሚሻል ይመስለኛል። እና የኔ ኮንሰርን የባለፈው ሳምንትም ላይ አንስቼዋለሁ፣ የዛኔ በይፋ አልተወራም ነበረ እና አሁን በይፋ ተነግሮናል። የሚኖረኝ ዋነኛ ጥያቄ ህዝቡ ማን ነው ነው ህዝቡ ተወያይቶበታል፣ ህዝብ እንደዚህ ምናምን የሚል ህዝብ እንደ ሪፈረንስ ተነስቷል። ስለ የትኛው ህዝብ ነው ነው የኔ ጥያቄ። በእኔ እምነት ያው የካ ክፍለ ከተማ ከሆነ ወደ ኦሮሚያ የሚሄደው የካ ክፍለ ከተማ የሚኖረው ህዝብ ነው። እኔ ባለፈውም ሳወራ እዛ የሚኖረው ሰው ነው የሚመለከተው ብዬ ማምነው። ከልደታ ሄደህ ከምናምን አይደለም መከራከር ያለብህ። ከልደታና ከቂርቆስ ሄደህ ልትከራከር የምትችለው የካ ክፍለ ከተማ ህዝብ ተበደልኩ ተጨቆንኩ ካለ ብቻ ነው። ተስማምቶት ከሆነ በቃ ተስማምቶታል። እኔ ማምነው መቼና እንዴት ነው ያወያዩት ግልጽ አይደለም። ለኔ አነጋግረናል ነው የሚሉት። የባለሙያውንም ንግግር ሰምተህ ከሆነ በትክክል አነጋግረው ከሆነ እኔ አይ ዶንት ማይንድ፣ ሳያነጋግሩም ቢሆን አይ ዶንት ማይንድ። አሁን መነጋገር አለመነጋገሩ አይደለም፣ ውጤቱ ምንድን ነው ነው መጠየቅ ያለብን። ባለፈው ማንስቻለሁ፣ ውጤቱ የሆነን አካባቢ ህዝብ በቅርብ ሲያገኝ የነበረውን አገልግሎት በርቀት እንዲያገኝ የሚያስገድደው ከሆነ ልክ አይደለም። ይህ ምንም ግን ልክ አይደለም ለማለት ራሱ ነው ቅድሚያ መውሰድ ያለበት ብዬ ማምነው። እዛ አካባቢ የሚኖረው ሰው እኔ እናንተ ከሩቅ ሆነን ተበድሏል ተጨቁናል ልንል ተገቢ አይደለም። ድምፁን ሲያሰማ ልናግዘው እንችላለን፣ ካላሰማ ከተስማማው በቃ ይቀጥላል። ወደዛ ክልል መሆኑ ወደዚህ ክልል መሆኑ ለኔ አያሳስበኝም። ለምን? ሁሉም ኢትዮጵያ ነው ብዬ ስለማምን፣ እኔ በኢትዮጵያ አንድነት ማምን ሰው ነኝ። የንዑስ ብሔር ይሁን የክልሎች መገፋፋትን ማደንቅ አይደለሁም። ስለዚህ አስተዳደራዊ ወሰን የሚለውን ሊትራሊ ነው መወስደው። በቃ አስተዳደራዊ ወሰን መንግስት ይመቸኛል ባለው መንገድ ለማስተዳደር ሸነሸ ነው። ምክንያቱም የኢህአዴግ መንግስት ሲገባ አይደል አሁን ያለውን ካርታ የምናውቀው፣ ይመቸኛል ብሎ ነው የሸነሸ ነው። ተነጋግረናል አልተነጋገርንም እኮ ከዛ በፊት ደርግም ሲሸነሽ ነው በሚመቸው ነው የሸነሸነው። ህዝብ ቁጭ ብሎ አወያይቶ አያውቅም። ኃይለ ስላሴም ሲሸነሽኑት በዛ መንገድ ነው ያደረጉት።
አሁን የባለፈው ትሬንድ ለካርለም በሚል መነሻ ስለሆነ እየታረመ ያለው አትሊስት እዛ ጋር የሚኖሩት ሰዎች አነጋግረው ተስማምተው ከሆነ እንደ ችግር አላየው ነው ያልኩ ያለሁት። ሳይነጋገሩ ከሆነና ፈርቶም ይሁን ተስማምቶትም ይሁን ዝም ካለም በቃ እኔ ከሩቆኝ ያልተናገረውን ሰውዬ ተበድሏል ተጨቆናል ምልበት ምንም ምክንያት የለም። በዚህ መንገድ ነው ማየው። ለምሳሌ አሁን እኔ አዲስ አበባ ነኝ አዲስ አበባ ነዋሪ ነኝና የአዲስ አበባ ነዋሪ የሚገጥመው የሚያገኘው አድቫንቴጅ የሚገጥመው ዲስአድቫንቴጅ ይመለከተኛል። እኔ ከዚህ ከቂርቆስ ተነስቼ የካሙን አቃቂ ወይም ቀርሳውን ዘከባቢ ያለው ይመለከተኛል ባንድ መሆነ በሌላ። ለምሳሌ የሚሰበሰበው ግብር ለዚህ መሰረተ ልማት ለማዋል ፈንድ የሚደረግ ነው። ግብሩን በዚህ ወረዳ ነው በዛ ወረዳ ነው ያለ አይደለም ከተማ አስተዳደሩ መሰረተ ልማትም ትምርትም ጤና መሆም የተለያየ ነገር የሚያቀርብልን ማለት ነው። ስለዚህ ከመሄድ ጋር ተያይዞ የሚጠፉ የሚታጡ ጥቅሞች አሉ። ስለዚህ እንዴት ነው የማይመለከተኝ የቂርቆስ ነዋሪ ለምንድን ነው የማይመለከተው? መግለጫ ስላሉ እንትንም ብለዋል አሁን አንተም ደገምከው ጥያቄ ነው። እኔ ያለፈ ሳምንትም ብየዋለሁ እነሱ ከመለታቸው ፊት ብየዋለሁ የምታጣው ብቻ ሳይሆን የሚቀንስልህ ኮስትም አለ አብረ ማሰብ አለ። በከተማ ደረጃ አይደለም እናስበው ስለ አዲስ አበባ ነው ማለት እንበልና ለምሳሌ አልሆነም በተግባር ግን ሙሉ የካክፍለ ከተማ ወደ ኦሮሚያ ተካለለ ብለን ብናስብ እንዳልኩ የመጀመሪያው ነጥቤ እኔ ሁሉም ኢትዮጵያ የሁሉም ነው በየማምን ሰው ስለሆንኩኝ በዛ ተካለለ በዚህ ብዙ እንደ ችግር አላየው። አሁን ችግር የሆነው ለምንድነው የኔ የሚሉ የብሄር ሰንቲመንት ያላቸው የሚገፋፉ ኃይሎች ስላሉ ነው ችግር የሆነው። ከምንድነው ጉዳያቸው እነሱ ከመሬቱ ስለሆነ ነው። honestly speaking አሁን የዚህ የማካለል ኢኒሼቲቭ ራሱ ከዛ የመነጨ ነው ብዬ ነው ማምነው። ግን እሱን አይደለም እኔ መታገል የምፈልገው። እኔ መታገል የምፈልገው መሬት ላይ ህዝቡ ከሚቀርብለት መሰረታዊ አገልግሎት አንጻር ከሚያገኘውና ከሚያጣው ጥቅም አንጻር ነው መታሰብ አለበት ብዬ ማስበው። እንዳልኩ የካክፍለ ከተማ የሚሄድ ከሆነ ሲሄድ ወጪውንም ጭምር ነው ይዘው የሚሄደው። ከአዲስ አበባ ሲሻማ የነበረውንም በጀት ከኦሮሚያ መሻማት ይጀምራል ማለት ነው። ገቢውንም እዛው ሰጥቶ በቃ ገቢውንም እዛ ይሰጣል ወጪውንም ከዛ ይጠይቃል። ስለዚህ ይጣፋል። እንደዚህ ነው እኔ ማምነው። ከዛ ባለፈ ደግሞ አብረ ማሰብ ያለበት ነገር ምንድነው የከተማ መስፋፋት ድንበር ስላካለልክ አይቆምም። ናቹራል ሂደት ነው ዩ ሲ honestly speaking እስከ ቅርብ ጊዜ እኔ ልጅ ያለው ራሱ ኦሮሚያ ክልል የሚመስሉኝ አካባቢዎች ነበሩ አዲስ አበባ የሆኑ ዩ ሲ ለምንድን ነው አዲስ አበባ የሆኑስ ባዋጅ ነው አይደለም? ሰዎች ኢንትረስታቸው እያደገ እየሰፋ ሲመጣ ከከተማ ለምሳሌ መሃል ከተማ ላይ መሬት መግዛት ከባድ ከሆነብህ ዳር ላይ ሄደህ ትገዛለህ ትሰፍራለህ ኢትስ ኖርማል። አሁንም በዛው ልክ አዲስ አበባ ክልል ስላጠርከው ኦሮሚያ ክልል መሬት ረከስ የሚል ከሆነ ሄዶ የሚገዛ ሰው ይጠፋል ብዬ ነው ያላም ይቀጥላል። ህዝቡ በትክክል ተነጋግሯል የሚል ጥያቄ መጣብኝ። ለምንድን ነው ራሽናል የሚያስብ ማህበረሰብ ከዋና ከተማ ጋር መሆንን ነው አድቫንቴጅ አድርጎ ሊያስብ የሚችለው? ስለዚህ እንኳን አይደለም አሁን እነዚህ የሚባሉት አካባቢዎች ካን ኢማጂን ኮየፈጨ እኮ አዲስ አበባ ነዋሪ ነው አይደል ኮንዶሚኒየም ነው የሰራው እና ኮየፈጨ ሊገባ የነበረው የኮንዶሚኒየም ነዋሪ አነጋግረዋል ወይ ነው የኔ ጥያቄ። ለምን ነገ አዲስ አበባ ክልል ውስጥ ነው የሚኖረው ብሎ የሰራውን ቤት በአንድ ሰሞን ውሳኔ ኦሮሚያ ክልል ስትከትበት አውቋል ወይ ነው የኔ ኮንሰር ተኝቶ ነበር ነው አይ አወያይተውታል ወይ ነው ጥያቄ። አወያይተውት ችግር የለውም ብሎ ከሆነ በቃ ምን ችግር አለው? ዩሲ ከኮየፈጨ አይደለም የት ነው በዛ በኩል ያለ ኦሮሚያ ክልል ከተማ ቱሉ ዲምቱ ሄደህ ነው ጉዳይህን የምትፈጽመው ብለው ተስማምተው ከሆነ በቃ እኔ ከሌላ ክፍለ ከተማ መጥቼ ተገቢ ነው አይደለም የምልበት ምንም ምክንያት የለም። ምክንያቱም አንደኛ ሁሉም ኢትዮጵያ ነው ብያለሁ፣ ሁለተኛ ኮንሰርኔ እዛ ጋር ያለው ሰው መሰረታዊ ፍላጎቱና መብቱ ተጠብቋል አልተጠበቀም ነው በቃ ጉዳዩ መሆን ያለበት።
ካለበለዚያ የኔ የኔ ሴንቲመንት ውስጥ ነህ ማለት ነው you see ወደ ኦሮሚያ ሲሄድ የሚያም ወደ አዲስ አበባ ሲመጣ ደስ የሚል በዛ በኩል ሆነ ደግሞ ወደ አዲስ አበባ ሲሄድ የሚያም ወደ ኦሮሚያ ሲሆን ደስ የሚል ሆነ ይሄ ጤናማ አሳሰብ አይደለም እስማ ኮሮሚያም ወደ አዲስ አበባ የተደረጉ ኮንዲሽኖች አሉ። እሱም አሁን ኢሹ መሆን ያለበት ከዛም ወደዚህ ስታመጣው ፈልጎ ነው ወይ ነው ይፈልጋል ምን ጥያቄ ያለው ከአዲስ አበባ ጋር መሆን ብዙ ፕሪቪሌጅ አለው። እሺ በመሰረተ ልማት እንኳን ብታወዳድረው ኦሮሚያ ክልል ከቆዳ ስፋቱ ጋር ከለማው በላይ አዲስ አበባ ውስጥ ለምቷል። ስለዚህ በቅርብ እና በፍጥነት መሰረተ ልማት የማግኘት እድል ከፍተኛ ነው አዲስ አበባ ክልል ውስጥ ስትሆን ኦሮሚያ ክልል ስትሆን ይቀንስባል። ለዚህ ነው ራሽናሊ ሰበታ በተጠይቀው ወደ አዲስ አበባ መሆንን ነው የሚመርጠው ትክክለኛ የህዝብ ኮንሰንሰስ ጠይቃ ከሆነ ማለት ነው። ለኔ ፕሮብለም አይደለም ሰበታ አዲስ አበባ ቢሆን you see እንትን ሰንዳፋ በተጠይቀው ከአዲስ አበባ ጋር መሆን ሊፈልግ ይችላል። ለገጣፎ በተጠይቀው ከአዲስ አበባ ጋር መሆን ሊፈልግ ይችላል። ተጠይቋል ወይ ነው ኮንሰርን እንጂ ወደዛ መሆን ወደዚህ መሆን ነው ያለው ማይንድ የከተማ እና የጥሩ ኑሮ መኖር ዘመናዊ ኑሮና የከተማ እድገትም የሚያያዝበትና ሁኔታም ብትገልጽ ናቲ እሱ ላይ አስተያየት ቢሰጥ። እኔ አሁን ምንድነው በተነሳው ነገር ላይ ሶል እንዳለው ቀላል ቢሆን ኖሮ ያስተዳደሩ ወሰን ነው ብለን ተነስተን ቢሆን ኖሮ አይ ቲንክ እዚም ኢሹ ሆኖ ይቀርባል ብዬ አላስብም። ነገር ግን ሪሊ አንድ በህግ ደረጃ እኛ አሁን እንደምናስበው ወይም ሶል እንዳለው ሁሉም ኢትዮጵያ ናት ብሎ የሚያስብ ህግ ነው ያለን ነው ትልቅ ኮንሰርን ሆኖ እንዳንተ እንዳነሳው ቂርቆስ ላይ ያለውን ይመለከተኛል አንዳንድ ደግሞ ውጭ ሀገር የሚያሉት ሰዎች ስለ አዲስ አበባ ጉዳይ ይመለከተኛል ብለው የሚናገሩት አይ ቲንክ በዚህ በአስተዳደር ወሰን ቢሆን ኖሮ አይ ቲንክ በዚህ ደረጃ ጥያቄ ያስነሳል ብዬ አላስብም። ትልቁ ጥያቄ እዚህ ጋር የተነሳው ምንድነው ልክ አስተዳደሩ ወሰን እዚህ ጋር የሰራው እንደ የክልል እንደ አንድ ሉዓላዊ ክልል የሚመስል ህገ መንግስት ስላለን ከዛ ህገ መንግስት ጋር ተያይዞ የሚመጣውን ዘመካለልና ለመካለል ብቻ ሳይሆን ሌሎች ነገሮችም ይዞ ይመጣል የሚል ስጋት አለ። ከመዋየት ካለመዋየቱ በላይ ስጋት ሆኖ እየታየ ያለው ያው ለመጓተቻም ለፖለቲካውም ያበረከተ ያለው ጉዳይ ምንድነው ያስተዳደር ወሰን ሪሊ አስተዳደር ወሰን ነው ወይ ወይስ ሌላ ኢምፕሊኬሽን አለ የሚለው ጉዳይ እንደ ጉዳይ ስለሚታየ ነው እንጂ እንደ አንድ ኢትዮጵያዊ እኔም እንደ አንድ ኢትዮጵያዊ ራሴን መቆጠር ሳይሆን የት ቦታ ላይ ሄጄ መኖር እፈልጋለሁ እችላለሁ ብዬ ማመን ነኝ። ነገር ግን ያንን ነገር ይፈቅዳሉ ልክ አንድ ሰው ወደ አንድ ክልል ሲካለል የዛ እዛ አካባቢ ያለውን ሙሉ መብቶች ያሟላሉ መከተል ይችላሉ ማግኘት ይችላሉ የሚለው ነው ለኔ ሞር ጥያቄ የሚሆነብኝ ከግብሩ ከምኑ አንጻር ያው ሙሉ ጊዜም እንዳየነው ማሬትን ከማንነት ጋር ያገናኘ ጉዳይ ዘን ስኬድም ድረስ ይሄ ኮንሰርን በደንብ ኮንሰርን ያረጋዋል ባህል ያለውን ብዬ አስባለሁ። ምክንያቱም ቅድም ያነሳዋለ ሄጄ የሆነ ቦታ ላይ እዛ ክፍለ ከተማ ላይ ባለው ልፈልግ ይችላልው ያኔ ስፈልግ ሳስብ ግን እዛ ቦታ ላይ ምን አገኛለሁ ብዬ አመዛዝናለሁ ራሽናሊ። ስለዚህ አይ ቲንክ የወሰን ጉዳይ ሆነ አስተዳደራዊ ወሰን ሳይሆን ለዋላይ ክልል አይነት ሴንስ ተሰጥቶት በህግ ደረጃ ስላለ ነው ብዬ ስለማምን ነው እኔም ይሄን ጉዳይ ሲሪየስ ነው ብዬ ማሰብ። ተመሳሳይ ነው ኮንሰርናችን በነገራችን ላይ ያንተም ኮንሰርን ነው ማንስቻለሁ ሞቲቭ ምንድነው እኮ ነው ምጣራጣራለሁ ግን ሁልጊዜ በሞቲቭ ብቻ ምን ነጋገር ከሆነ መግባባት አይኖርም። በተጨባጭ በሚፈጠው ውጤት መነጋገር ነው የሚሻለን ብዬ ስለማምን ነው። አንዱ ነስ ደግሞ መካዳን ይችላል አዲስ አበባ ዝም ብሎ እየተለጠጠ ገበሬ እየተፈናቀለ ደግሞ መኖር አይችልም። እነሱም ኢትዮጵያውያን ናቸው ይሄን ግምቱስ መከተት አለበት። ስለዚህ የሆነ ለከት ግድ ይላል የሆነ ቦታ መቆም አለበት። ከዛ መስፋት ስትፈልግ ከኦሮሚያ ክልል እየተደራደርክ መሆን አለበት ብያምናለሁ። you know አዲስ አበባ ለብቻው የተለየ መብት ሊኖር አይገባም ኦሮሚያ ለብቻው የተለየ መብት ሊኖር አይገባም። ከኦሮሚያ ወደ አዲስ አበባ መስፋፋት ያለ ከአዲስ አበባ ጋር ተደራድረ መሆን እንደማይችል ሁሉ ከአዲስ አበባ ወደ ኦሮሚያም ተመሳሳይ ነው ብዬ ነው ማስበው። ህገ መንግስቱ ክልሎችን ሉዓላዊ ስለማይል ብቻ አይደለም ሳባውት ፌርነስ
ስለ ፌርነስ ነው ማነሳው። አንድ ገበሬ ሊፈናቀል ከሆነ ተደራድረው መብቱ ጥቅሙ አክብረህለት ነው መፈናቀል ያለበት ብዬ ማምነው። ሉዓላዊነት ከግል ይጀምራል ብዬ ነው ማምነው። ከግለሰብ እዚህ ማል ከተማም እኮ ዝም ብሎ እንደፈለጋ አይደለም የሚያፈናቀል መንግስት። ትክክል አይደለም። አንተን ላለማፈናቀል ሲል ምናልባት ላንተ 1 ሚሊዮን ካሳ ሊሰጠህ የቻለ 10 ሚሊዮን አውጥቶም ቢሆን መብት መከበር አለበት ብዬ ማምን ሰው ነኝ። ከዛ ነው የሚጀምረው። የአንድ ሰው ሉዓላዊነት ሳታከብር የክልል ይሁን የሀገር ሉዓላዊነት ልታከብር አትችልም። ስለዚህ በዛም ጋር ያሉት ኢትዮጵያውያን ናቸው፣ በዚህም ጋር ያሉት ኢትዮጵያውያን ናቸው። ገበሬዎቹም ከዚህ በኋላ አላግባብ መፈናቀል አለባቸው ብዬ አላምንም። እስካሁን ለተፈጠረው ግን ከካሳ ውጪ አማራጭ አለ ብዬ ደግሞ አላምንም። ተገቢ ካሳ ከመስጠት ውጪ ለምሳሌ ኮየፈጬ ኮንዶሚኒየም ሰርተበት አልወረድኩ ተፈናቅሏል ገበሬዎቹ። እነዚህ ሰዎች ልትከሳቸው ከሆነ ተመጣጣኝ መሬት መስጠት፣ ለዲስፕሌስመንታቸው የሚመጥን ካሳ መክፈል ካልሆነ በስተቀር አታፈርሰው። ምክንያቱም እነዚህን ቤት የሰሩትም ኢትዮጵያውያን ናቸው። በሁለቱ በገበሬውም ችግር አይደለም፣ ቤት በሰራውም ሰው የችግር አይደለም። ይሄ ነገር የተፈጠረው በአመራር ችግር ነው፣ በመንግስት ችግር ነው የተፈጠረው። መፍትሄ መስጠትም ካሳ መክፈልም ያለበት መንግስት ነው እንጂ አዲስ አበባ አይደለም። የአዲስ አበባውን ኮንዶሚኒየም ስለነጠቅ የገበሬው መብት አታከብርም። በስምምነት ነው ወይ የሚል ላይ ስትረስ ማድረገው ለዛ ነው። ወደዛም ለመሆን ወደዚህም ለመሆን የነዋሪው ፍላጎት መጠየቅ አለበት ብዬ ነው ማምነው። ከኦሮሚያ ክልል ወደ አዲስ አበባም ስታመጣው ፈልጎ ነው ወይ የዛ አካባቢ ሰው? ከእሱ ጋር ነው ዲል ማድረግ ያለው፣ ከኔ ጋር አይደለም፣ ከአንተም ጋር አይደለም። አንተም አያገባም፣ እኔም አያገባኝም። እኔ እናንተ የሚያገባን ምን ሲሆን ነው? ተበደልኩ ተጨቆንኩ ብሎ ጩኸት ሲያሰማ ማገዝ አለብን። መብቱን ማለት ቀማ አትችልም ብለን አብረን እንቆማለን። የአዲስ አበባ ሰው ስለሆንክ ብቻ አይደለም የትም የምትኖርሁን፣ ከባህር ዳርም ልትጮህለት ይገባል፣ ከሐዋሳም ልትጮህለት ይገባል። እሺ፣ ስለ ጀስቲስ ነው እያወራን ያለ ነው። ኢትስ ኖት አባውት አንተን ስለሚነካ ስለማይነካ አይደለም። ድምፁን እስኪያሰማና ተበደልኩ እስካላለ ድረስ ግን ኦን ቢሃፍ ኦፍ ሂም ከሌላ ቦታ መጥተህ ተበደለ ተጨቆነ እኔ አግባብ ነው ብዬ አላምንም። ስለዚህ ይሄ የተወሰደው የማካለል ጉዳይ መንግስት በፈለገው ፕሮፓጋንዳ ሊሰራበት ይችላል፣ እሱን እኔ አልሰማም። መሬት ላይ ባለው ጉዳይ ግን ቀጥታ ጉዳዩ የሚመለከተው ነዋሪ ነው ወይ የተነጋገረው? ህዝብ ላይ ጥያቄ ያነሳሁት ለዚህ ነው። ስለየትኛው ህዝብ ነው? አሁን ለምሳሌ ከከንቲባውና ከፕሬዚዳንቱ ጀርባ ያየኋቸው ሰዎች እኔ የዛ አካባቢ ሰዎች አይመስሉኝም። አንዳንድ ባለሀብቶች ምናምን ሁሉ እኮ አይቻለሁ። ቀጣዩን መሬት ጠይቆ በእጅ እየጠና ያለ ሰውዬም ሊሆን ይችላል፣ አናቅም። ዩሲ ሶ እነዚህ ናቸው ወይ ህዝብ ማለት? ሪል ነዋሪው ነው ወይ? ይህን ጥያቄ እንዳነሳ የሚያደርገኝ ሂደቱ ትራንስፓረንት ስላልነበረ፣ ግልጽነት የጎደለው ስለነበረ ነው። ድንገት የሆነ ቀን አዳራሽ ላይ ስብስብ ብለህ ህዝብ አወያይቼ እንደዚህ ጨርሼ ምናምን ምናምን ፈትቻለሁ ስላልከኝ ቶሎ ለመቀበል ይከብደኛል። ለዚህ ነው ጥያቄ ማነሳው። አለበለዚያ አወያይተውም ሳታወያየውም ነዋሪው የተቀበለው ጉዳይ ከሆነ እኔ ምን አገባኝና ለምን እወዛገባለሁ ነው የኔ ጥያቄ። ለምን ሰላም ሁሉ ነገር ለብጥብጥ ለሁከት መዋል አለበት ብዬ ስለማላምን ነው። ጥሩ ነው። ያው ይሄ ጉዳዩም ባለፈውም እንደተነጋገረ ረጅም ጊዜም ፕሮሰስም የሚወስድም ስለሆነ ሂደቶቹም እየታዩ ከዛ አካባቢ ጩኸት ስሰማ ያን ያግዛለሁ። በቀጣይም እያየናቸው ምንሄደ ያው እንከታተለዋለን ለማለት ነው። ከዚህ የተለየ ነገር ከሌላችሁ ለዘጋው ነው። የተከበራችሁ ተመልካቾቻችን ፕሮግራማችን የእስካሁኖቹ ነበሩ። ሀሳብ አስተያየቶቻችሁን ስጡ፣ እንዲሁም ለሌሎች እንዲደርስ ላይክ እና ሼር ማድረጋችሁን አትርሱ። እንዲሁም ጆይን የሚለውን በመጫን ቤተሰብ ሁኑን እላለሁ። እስከ ሳምንት ድረስ ቻለን ሰንበት።